እንዴት አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር አምላክ በቸርነትና በምሕረቱ በይቅርታው እንዲባርከን እንዲቀድሰን መልካም ፈቃዱ ይሁንልን። እንዴት አላችሁ? እንዴት አደራችሁ? እንደምን ዋላችሁ? ሁላችሁም በየሰዓታችሁ አቆጣጠር እግዚአብሔር አምላክ የተመሰገነ ይሁን። ዛሬም እግዚአብሔር እንደረዳን ከትላንት ካቆምንበት እንጀምራለን፣ እንማማራለን። ሁላችሁም ለወገኖቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ ሼር እያደረጋችሁ ሰብስክራይብ ያላደረጋችሁም እያደረጋችሁ ለሌሎቹ እንድታካፍሉ ቃሉ እንድታዳርሱ በእግዚአብሔር ስም እለምናችኋለሁ፣ ጠይቃችኋለሁኝ በአክብሮት። በቀጥታ ጸሎት አድርገን ወደ ዕለቱ ትምህርት እንሄዳለን። ጊዜያችን ስለፈጠነ ቀጥታ ወደ ትምህርቱ እንገባለን። ከዛ በፊት ግን ሁላችንም በጸሎት መንፈስ ሆነን ሕሊናችንን አረጋግተን እግዚአብሔር አምላካችን ቅዱስ ቃሉን እንዲያስተምረን ጥበቡን እውቀቱን እንዲገልጽልን ማስተዋል እንዲሰጠን ወደ እሱ እንጸልያለን፣ እንለምናለን። አምላካችን እግዚአብሔር እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን፣ እንገዛልሃለን፣ ቅዱስም እናመሰግናለን። ጉልበት ሁሉ የሚሰግድልህ አምላካችን እግዚአብሔር ሆይ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ አንተ ነህ። የስጋም የነፍስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን ስም እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛን የበደሉን ይቅር እንደምንል። አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ማይሰር ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ጥበብ እውቀቱን አምላካችን እግዚአብሔር ይግለጽልን። በማስተዋል እግዚአብሔር ቃሉን እንዲያስተምረን መልካም ፈቃዱ ይሁንልን። ዛሬ ወርሃዊ በዓላችን እንግዲህ እንደምታውቁት የሰማዕቱ የእናትና ልጅ የቅዱስ ኢየሉጣና የቅድስት ኢየሉጣና የቅዱስ ቂርቆስ በዓል ነው። ወርሃዊ በዓላቸው ነው። ደግሞ የሐዋርያው የቅዱስ ናትናኤልም እረፍት ነው። በሰማዕትነት ያረፈበት ቀን ነው። በጣም ዛሬ ናትናኤል ከበለስ በታች አየሁ ያለው የጌታ ደቀ መዝሙር ሐዋርያት ውስጥ አንደኛው የሆነው በሰማዕትነት ባላውያን አንገቱ የተቆረጠበት ቀን ሰማዕቱ ሆኖ ያረፈበት ቀን ነው። የናትናኤል የሐዋርያው በረከቱ ይደርብን፣ ጸጋው ይደርብን። ከሰማዕቷ ከኢየሉጣ ከሰማዕቱ ከሕፃን ከቅዱስ ቂርቆስም በረከት ይክፈለን፣ አሜን። የእነሱም በዓላቸው ነው። በቀጥታ አሁን ከትላንት ካቆምንበት ትምህርታችን እንገሄዳለን፣ እንጀምራለን፣ እንቀጥላለን። ክፍል ሁለትን ነው የምናጠናው፣ ስለ ፈሪሳውያን ክፍል ሁለትን ዛሬ እንማራለን። በዚህ በክፍል ሁለት የምንመለከተው እንግዲህ ትላንትና የቅዱስ ጳውሎስን ምስክርነት አይተናል። በክርስቶስ ዘመን ያው ፈሪሳውያን ቁጥራቸው 6000 የተመዘገቡ ነበሩ በአባልነት። ከዛ ውጭ ያሉት ግን በድብቅ ደጋፊዎቻቸው፣ አባሎቻቸው የነሱ አራማጅ የሆኑ እንደነበሩ ብዙ ሺህ የሚሆኑ ይቆጠራሉ። የተመዘገቡት ግን ክርስቶስ በምድር ላይ በሚያስተምርበት ሰዓት ፈሪሳውያን ቁጥራቸው 6000 ነው። ሌላው ዛሬ የምንጀምረው ከኢኮኖሚ አቅማቸው ነው። ፈሪሳውያን ምን አይነት የኢኮኖሚ አቅም አላቸው?
እንደዚህ ሰው ሁሉ የሚያስቸግሩት እስራኤል እንደዚህ ያወቁት እነዚህ ፈሪሳውያን ኢኮኖሚ አቅማቸው ምን ያህል ነው ከተባል ዝም ብለን ምንንቃቸው አይደሉም። በቤተ መንግስቱም ሆነ በቤተ ክህነቱ የመሻር የመሾም የማስቀየር የማውረድ አቅም ሁሉ ነበራቸው። በጣም ኃይለኞች ናቸው። እና በቤተ መቅደሱ የሚያገኙትን ገቢ በሙሉ ወደ ራሳቸው ይጠቀልሉ ስለነበረ በጣም ሀብታሞች ናቸው። እንደምታውቁት ያው ከጤና አዳም ከከሙን ከእንስላል ከነዚህ ሁሉ ግብር የሚቀበሉ ናቸው። በጣም ኃይለኞች ናቸው። እና በዚህ ምክንያት ገቢያቸው ብዙ ነው። ሀብታሞች ናቸው። በአጠቃላይ ፈሪሳውያን በኢኮኖሚ ረገድ እንድታውቋቸው የሚያስፈልገው ቀላል ሰዎች አይደሉም። በኢኮኖሚ ሙሉ የሆኑ ናቸው። ሀብታሞች ናቸው። እንግዲህ ገንዘብ ያለው በሰማይ መንገድ አለው ይላሉ አባቶቻችን። ገንዘብ ያለው በሰማይ መንገድ አለው። አዎ፣ የወርቅ ቁልፍ የማይከፍተው በር የለም። ምን ማለት ነው? ገንዘብ ያለው በሰማይ መንገድ አለው ማለት ገንዘብ ያለው ሰው የሚቸገረው ነገር የለም። የፈለገውን ነገር በገንዘቡ ኃይል በገንዘቡ ጉልበት መስራት መፈጸም ይችላል። አሁን እያየን ነው ገንዘብ ያላቸው ሰዎች እንዴት ዓለምን ለማሽከርከር እንደሚሯሯጡ። አያችሁ፣ ይሄ ነው እንግዲህ በጣም የሚገርም ነገር ይሄ ነው። እና ገንዘብ ያላቸው ሰዎች ብዙ ወንጀል ይሰራሉ። ገንዘብ ያላቸው ሰዎች ብዙ ሕዝብ የሚጠፋበት ነገር ይሰራሉ። እና በገንዘባቸው ብዙ ነገር ማድረግ ይችላሉ ማለት ነው። ያ ነው ገንዘብ ያለው በሰማይ መንገድ አለው የተባለው፣ የፈለገውን ማድረግ ስለሚችል ነው። እንደገና የወርቅ ቁልፍ የማይከፍተው በር የለም ሲባል ደግሞ ገንዘብ የማይጠመዝዘው ክፍል የለም፣ የማይቀይረው ቦታ የለም። የወርቅ ቁልፍ ነው፣ ይከፍተዋል ሁሉም ቦታ። በቃ ዝግ የተባለውን ቦታ ሁሉ ገንዘብ ይከፍታል። አቅም አለው ማለት ነው። በጉቦው በእጅ መጥኛው በእጅ መንሻው በቃ የሚመጣ በገንዘብ የሚመጣ ጉልበት በጣም ኃይለኛ ነው። በገንዘብ ኃይል የሚመጣ ወንጀል በጣም ስር የሰደደ ነው። እና በሀገራትን ሁሉ እናያለን። በእኛም ሀገር በአፍሪካም በድህነታችን ገንዘብ እየሰጡ የሚያጫርሱን የሚያፋጁን በገንዘብ ነው። ሌላ ነገር አይመስላችሁ። ሁሉም አላማቸው ሌላ ነገር ነው። ገብታችኋል? ይሄንን ነው የሚያደርጉት። እና ሁሉም የራሱ የሆነውን ነገር ለማስፋፋት ሲፈልግ በቃ ጦርነት ይከፍታል። ክርስቲያኑ በክርስቲያኑ እንዲጣላ፣ አንዱ ሃይማኖት ከአንዱ ጋር እንዲጋጭ፣ ይህ ሁሉ በገንዘብ የሚቀነባበሩ ናቸው። ሰው የገዛ ሀገሩን አሳልፎ የሚሰጠው በጥቅም ነው። ሀገሩን እትብቱ የተቀበረችበትን ሀገር አሳልፎ ለባዕድ ይሰጣል። ገንዘብ የማይሰራው ነገር የለም። በቃ ይሄን እንሰጣለን፣ ሀገርን አሳልፈ ስጠን ይሉታል። እሺ ይላል። በቃ እና ገንዘብ የማይሰራው ነገር የለም። እና ብዙዎች ክፉ ሰዎች የምታዩቸው እንደው በጣም ምን አይነት አእምሮ ነው ያላቸው? ምን አይነት ሰብዕና ነው ያላቸው? ከምን አይነት ማህፀን ነው የተወለዱት የምንላቸው ሰዎች አእምሯቸውን በገንዘብ የሸፈኑ ናቸው። በቃ ምንም ደንታ የላቸው፣ ለወገናቸው ደንታ የሌላቸው፣ ለህዝባቸው ደንታ የሌላቸው፣ ለሀገራቸው የማያስቡ ጨካኞች፣ አረመኔዎች ተደርገው ይቀመጣሉ። እና በገንዘብ ኃይል ያሽከረክሯቸዋል። ምን እንዳየመዘኑላቸው ድቃቂ ሳንቲም እየወረወሩላቸው በቃ እነሱን ልባቸውን የሚያደነድን ገንዘብ ካገኙ ሌላውን በሙሉ እንዲረሱ ያደርጓቸዋል። እና እነዚህ ፈሪሳውያንም በዚህ መልኩ ነው ቤተ መንግስቱን የሚያነቃንቁት የነበረው፣ ቤተ ክህነቱንም ሁሉ የሚያነቃንቁት የነበረው። ምኩራቡን ሁሉ ወጥረው የያዙት፣ ቤተ መቅደሱን ሁሉ አፍነው የያዙት፣ ስርዓታቸውን፣ ግብዝነታቸውን፣ ጭካኔያቸውን በሙሉ አዙረው ያመጡበት በዚህ ምክንያት ነው። ይሄ ሁሉ ጥጋብ ነው ሄዶ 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 ቤተ መቅደሱን የንግድ ቤት ያደረጉት በዛ ምክንያት። ተመልከቱ፣ በሬ መነገጃ ያደረጉት፣ ፍየል መነገጃ ያደረጉት። ለስለት የሚመጣውን እኮ ነው። ለስለት የሚመጣውን በሬ ከሩቅ አገር ሄደ ከምታመጣ እንካ ይህንን ይዘግባና አምጣ ይሉታል። ገንዘቡን ይቀበሉታል። በሬውን ይዞ ያስገባል። በቃ ጸሎት ይደረግለታል። ያ በሬ መቶ እንደገና ይቆማል። ከሌላው ደግሞ እንዲያሉ በቃ አንዱን በሬ 150 ጊዜ በመሸጥ ለመቶ 50 ሰው በመሸጥ እነሱ ያካብቱ ነበር፣ ሀብት ያተርፉ ነበር። ቤተ መቅደሱን ይሄን ያህል የእግዚአብሔር ቤት ከመሆን የጸሎት ቤት ከመሆን በቃ ስርዓቱ፣ አምልኮቱ፣ ቅድስናው እንዲጠፋ አድርገዋል። ፈሪሳውያን፣ ጸሐፍት ፈሪሳውያን በአንድነት ይሄን ሁሉ ስራ ይሰሩት እና ሀብታሞች ናቸው። ገንዘብ አላቸው። በገንዘባቸው ብዙ ነገር ያደርጋሉ። ይሄን ለማለት ነው እንግዲህ ስለ ገንዘብ ጥቂትን ወጣ ብዬ መናገር የፈለግኩት።
ሌላው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር በመጣ ጊዜ ስተታቸውን አጋልጧል። እንደምትመለከቱት በማቴዎስ ወንጌል ምዕራፍ 23 ላይ 8 ጊዜ አሌለክሙ ጸሐፍት ወፈሪሳውያን፣ ወዮላችሁ እናንተ ጸሐፍት፣ ወዮላችሁ እናንተ ፈሪሳውያን እያለ ወቅሷቸዋል። ጸሐፍት፣ ፈሪሳውያን፣ ሰዱቃውያን እያለ 8 ጊዜ አሌለክሙ፣ ወዮላችሁ፣ ወዮላችሁ ብሏቸዋል። 8 ጊዜ በአንድ ምዕራፍ ውስጥ እና ወቅሷቸዋል፣ ገስጿቸዋል። አዎ፣ ምክንያቱም አንደኛ ራሳቸውን በሙሴ ወንበር ላይ ሰይመው ስለነበረ ራሳቸውን አንግሰው ስለነበረ ሳይሾሙ ይሄን ያህል ክብር ማንም የሰጣቸው የለም። ልክ እኛ እንደ ሀገራችን ማለት ነው። ተመልከቱ፣ አንዳንድ ጊዜ እኛ ቀደም ብለን የተናገርነው በተለይ ከመላከ ጽዮን ጋራ ይሄን ጉዳይ አሁን መናገር የምፈልገውን ነገር አቅርቤያለሁ፣ ተናግሬያለሁ። ስለ ስንዱ ስንናገር አብረን በጋራ ስናስተምር ያን ያህል ካሰረችን ማንም አልነካትም። ንግሥተ ነገሥታት ብለን እኛ ሰው ለመወቀስ አይደለም። በዛን ጊዜ እኔ የተናገርኩትንም አስታውሳለሁ። ሳትታሰር ገና እኛ ተናግረናል። ምንድን ነው የተቃወምኩት? እኔ አንደኛ ንግሥት ነኝ የምትለው ይሄ የማይገባ ነው። አንደኛ እንድታውቁ የሚያስፈልገው ንግሥና በቅባት ነው። ንግሥና በሜሮን ነው። ንግሥና በቤተ መቅደስ ነው፣ በቤተ ክርስቲያን ነው። አዎ፣ በቅዱሳን በአባቶች እጅ የሚሰጥ ነው። በሊቃነ ጳጳሳቱ በፓትርያርኩ የሚሰጥ ቡራኬ ነው። ዝም ብሎ አይደለም የሚሰጠው። ቤተ ክርስቲያን ያልተቀባ ቤተ ክርስቲያን ሄዶ ጸሎት ያልተሰራለት አይሆንም። ቅዱስ ያሬድ ስለ ንግሥና የሰጠው ዜማ አለ፣ አገልግሎት አለ። ያ መፈጸም አለበት። እንኳን ለንግሥና አይደለም፣ ከደብር ላይ አንድ አለቃ ሲሾም አንድ አለቃ ቤተ ክርስቲያን ሄዶ የዚህ ቤተ ክርስቲያን አለቃ ሆነ ሲባል ሄዶ በክብር ይታጀቡና ይገባሉ። በማግስቱ እሁድ ይቀድሳሉ፣ ቡራኬ ይሰጣሉ፣ ያስተምራሉ። መጨረሻ ላይ እስመ መምህር ሕግ ይበረከተ አያችሁ ተብሎ ይዜምላቸዋል። ከምስባክ ውስጥ መምህር ሆነ በመሾምህ ለዚህ ሕዝብ አገልጋይ በመሆን ለዚህ ሕዝብ እርበኛ ሆነ በመጠራትህ እንኳን ደስ አለ ይደሎ ይደሎ እየተባለ አስተዳዳሪው ካህን አስተዳዳሪው መነኩሴ ይሾማሉ፣ ክብር ይሰጣቸዋል። ከፓትርያርኩ ወይም ከሊቀ ጳጳሱ የተሰጣቸውን ደብዳቤ ከሀገረ ስብከቱ የተሰጣቸው ደብዳቤ በህዝብ ፊት ይነበባል። ከዚህን ቀን ጀምሮ የዚህ ቤተ ክርስቲያን እረኛ ሆነ ተሹሟል ተብሎ ህዝብ ፊት ይነበባል። ንጉሰ ነገስትም ሲኮን ንጉስም ሲኮን የኢትዮጵያ ንጉስ ሆነ ተሹሟል ተብሎ በህዝብ ፊት ይነበባል፣ በሚዲያ ይነገራል። ስርዓት አለው፣ ጸሎት አለው፣ ቡራኬ አለው፣ ቅባተ ሜሮን አለው። ይህ ሁሉ ተፈጽሞ ነው። እሷ ግን ጓዳ ውስጥ ቁጭ ብላ ያውም የህፃናት አጽም የሞላበት ጓዳ ውስጥ ቁጭ ብላ ነግሻለሁ ትላለች። ይሄ እንዴት ይሆናል ብለን ተቃውመናል። እንደዚሁ ሌላው ደግሞ ማመጣላችሁ ሚዲያ ላይ የተለቀቀ ስለሆነ ነው የሰው ስም ምጠራው በትክክል መናገር። አሁን ደግሞ ምጠራላችሁ እዚህ ከፕሮቴስታንቱ ዓለም ውስጥ ያለው እስራኤል ዳንሳ የሚባለው ከትላንት ወዳን ያየሁት አሁንም ፌስቡክ ላይ አለ፣ ከፈለጋችሁ ማየት ትችላላችሁ። እጅግ ነውር ነው። ምን ይላል ይህ ሰው? ሐሰተኛ። ተመልከቱ እንግዲህ ክርስትናውን እመራለሁ ካለ፣ ክርስቲያን ነኝ ካለ፣ አገልጋይ ነኝ ካለ፣ ተመልከቱ ይሄ አገልጋይ ባህሪ ነው ወይ? ክርስቶስን የሚከተል አገልጋይ ባህሪ ነው፣ ጠባይ ነው ወይ? እንመልከተው። ምንድን ነው ያለው? ስልክ ይደውላል። አንዷ ስልክ ይደውልና እናትሽ ሞታለች አይደለ ይላታል። አልሞተችም ትለዋለች። እዚሁ ትይዞታ ውሸቱ። ምን ያህል ቀባጣሪ ምን ያህል በጥንቆላ መንፈስ እንደሚንቀሳቀስ ማወቅ ይቻላል። አሳስቶ ነግሮት ነው የሞተው። የሞተችዋ የባሏ እናት ናት። ይሄ ግን በደም ስላልያዘ ገና እንቶ አንደበቱም ገና አማርኛውንም የማይችል ዝም ብሎ የሚዘባረቅ ሰው ስለሆነ በደም ባልያዘውም የነገረውን ሰው እና ምን አለ፣ እናትሽ ሞታለች አይደለም ይላታል በስልክ። አይ እናቴማ አለች በሕይወት አልሞተችም ትለዋለች። እና ማን ነው ከእናንተ ቤት የሞተው? የባሌ እናት ከዚህ በፊት ሞተዋል። አዎ አዎ አዎ፣ እንግዲህ አሁን መልእክት አለኝ ይላታል። ምንድን ነው ትለዋለች። ከዚህ በኋላ ስሙኝ ምልም፣ ከዚህ በኋላ በአንቺ ቤተሰብ በባልሽም ወገን አንድም ሰው አይሞትም። መልክቱ ምን ማለት ነው? እንደዚህ ራሳቸውን እየሾሙ ህዝብ የሚያታልሉ እነዚህ ሁሉ አሁን በሀብት የሚታመሙ ሚሊዮነሮች ሆነዋል። ይዘርፉታል ህዝቡ። በቃ ተመልከቱ እና
ይቺም ስንዱ ምን ያህል ሀብት ስታባክን እንደነበረ ስንቱን ስትገል እንደነበረ አው ተመልከቱ። ሰው ከነ ነፍሱ መቅበር በጣም እንግዲህ ስርየት የሌለው ኃጢአት ተመልከቱ፣ ስርየት የሌለው ኃጢአት። አው ይሄን የደብረ ዘይት ህዝብ ማወቅ ይችላል፣ ያውቀዋል ሁሉን ነገር። ስርየት የሌለው ኃጢአት፣ ሰው ከነ ነፍሱ መቅበር ተመልከቷት፣ ጭካኔዋን። ይሄም ደግሞ አይሞትም ምን ማለት ነው? ሰዎች አይደሉ ማለት ነው? ተራቸውን ጠብቆ አይሞቱ ማለት ነው? እንዲህ ህዝቡን የሚያታልሉ የሚቃዡ የሚያጭበረብሩ ምድራችንን ሞልተውታል። ስለዚህ ልክ እነዚህ እንደ ፈሪሳውያን ገንዘብ የሚያካብቱም በእንደዚህ አይነት የማታለል ስራ፣ በእንደዚህ አይነት የማጭበርበር ስራ የሚሰሩ አሉ። ምሳሌ እንድንጠነቀቃቸውም ጭምር ነው። እና ጸሐፍት ፈሪሳውያን በገንዘብ ችግር አልነበረባቸውም። በማጭበርበር ያገኙታል፣ በማታለል ያገኙታል። ልክ እንደ አሁኖቹ እንደነዚህ እየሾሙ እኮ ተመልከቱ፣ ባልና ሚስት በማፋታት ትዳር በማለያየት ቤት በማፍረስ ቤትን ለእኔ አውርሰኝ በማለት ይህን ሁሉ ወንጀል እየሰሩ አንድ አገልጋይ ይህን ካደረገ አንድ የክርስቶስ አገልጋይ ነኝ የሚል የሰው ንብረት የሚቀማ ከሆነ ተመልከቱት ወንጀሉን። እነሱ ይህን እያደረጉ እንዲህ እያታለሉ ህዝባችን ደግሞ የማያውቅ ህዝባችን የማይመለስ ቶሎ የማይቀየር በጀርባው ሲያርዱት ዝም የሚል ህዝብ ስላለን እኛ በጣም ተቸግረናል። እየተጫወቱበት እየቀለዱበት ሚሊዮነሮች ናቸው። ዛሬ ተመልከቱ፣ 18 ዩቱብ 20 ምናምን ዩቱብ ተሸክመው ብር ይበላሉ፣ ስንት ነገር ይሰራሉ። እና ወገኖች እነዚህ የእግዚአብሔርን ህግ የሚቃወሙ አትሞቱ ምን ማለት ነው? አትሞቱም፣ ከአንቺም ሰው አይሞትም፣ ከእሱም ወገን አይሞትም ምን ማለት ነው? ገና ለገና ገንዘብ ለመዝረፍ እንዲህ ውሸት መዋሸት አሳፋሪ ነገር ነው የሚናገሩት። እና ጸሐፍት ፈሪሳውያንም በገንዘብ እንዲህ ያደረጉ ከብቱን እየሸጡ አንዱን ከብት 20 ጊዜ 30 ጊዜ እስከ 100 ጊዜ እየሸጡ ገንዘብ ያካብቱ ነበር። ቤተ መቅደሱ እንደዛ መነገጃ ያደረጉት በዛ ምክንያት ነው። ሌላው ደግሞ ጸሐፍት ፈሪሳውያን ስለ ጽድቅ ስትጠይቋቸው የሚናገሩት ነገር እነሱ ውጫዊውን ውስጥ የሆነ ነገር የላቸው። በቃ ጽድቅ ለነሱ ውጭ የሚታይ ነገር ብቻ ነው። በአለባበስ፣ በአነጋገር፣ በገበያ፣ በከበሬ ቦታ፣ በከበሬታ ቦታ፣ በቃ ይሄ ነው ለነሱ ጽድቅ፣ በመታየት ብቻ ነው። 5000 ህዝብ ያለበት ገበያ ላይ ጥግ ይዘው ቆመው ይጸልያሉ። በቃ ተርእዮ ነው፣ ውዳሴ ከንቱ፣ ሰው እንዲያያቸው ጸሎተኛ ለመምሰል ልብሳቸውን አንዠርፍገው። ተመልከቱ እና ወደታችን እንመጣበታለን። እና ለፈሪሳውያን ጽድቅ ማለት ለእግዚአብሔር ህግ የሚያሳዩት ውጫዊ የሆነ ተመልከቱ፣ እንደዚህ አይነት ነገር ነው ሲሰሩ የነበሩት። እና ለእነሱ አገልግሎት ማለት ለህዝቡ ከባድ ሸክም ማሸከም ነው። ህዝቡ የማይችለውን የሚከብደውን የማይሸከመውን ነገር ለህዝቡ ማሸከም በቃ ለእነሱ ጽድቅ ነው። ለእነሱ እርካታ ይሰጣቸዋል፣ ደስታ ይሰጣቸዋል። ህዝቡ የማይችለውን መተብተብ፣ ህዝቡ የማይችለውን እስራት ማምጣት ተመልከቱ። ከጤና አዳም ግብር የሚቀበሉ ተመልከቱ። ከከሙን የሚባለው የፍሬ ነው ታውቃላችሁ። እኛ ሀገር አልፎ አልፎ ብቅ ይላል፣ የተወሰነ ወር ይመጣል። እዚህ በፈረንጁ ሀገር ሞልቷል። እንደ ቀሰም ያለ ነገር ነው፣ ውስጡ ውሃ አለ፣ እሱ ይጠጣል። እነሱ እነዚህ ጣፋጭ የሆኑ ነገሮች ኮኮናትም ይሏቸዋል፣ ብዙ አይነት ስም ይሰጡታል። እና ከሙን የሚለው ያ፣ ከዛ ሁሉ ግብር ይቀበላሉ። ምን ያህል ጨካኞች እንደሆኑ ቀረጥ ይቀበላል ተመልከቱ። እና ወደ ቅፍርናሆም አንድ ጊዜ ወደ ቅፍርናሆም ቅዱስ ጴጥሮስና ጌታ ኢየሱስ ክርስቶስ ይሄዳሉ። ለታምራት ለፈውስ ነው ጌታ የሚሄደው። ከዛ በኋላ ጴጥሮስን ጠጋ አሉትና አንተ ይሉታል። አቤት ይላል ጴጥሮስ። ይሄ መምህራችሁ የዓመቱን ግብር አይከፍልም እንዴ? ዝም ብሎ ነው የሚኖረው ይላል። አይ ይከፍላ ይላቸዋል ቅዱስ ጴጥሮስ። ጌታ ይህንን ሩቀት አለው፣ አልሰማም በእነሱ ቤት። ጴጥሮስም ጌታ አያውቅም እንዲህ አለኝ ብሎ ማታ ሊነግረው ነው። ጌታ ግን ጴጥሮስም ምን አለው? እዛው ላይ ጴጥሮስ አለው የዚህ አገር ግብር ተቀባዮች ነገስታቶቹ፣ መኳንንቶቹ ግብር የሚቀበሉት ከልጆቻቸው ነው ወይስ ከእንግዶች ብሎ ይጠይቀዋል ጌታ ኢየሱስ ክርስቶስ። አይ ከልጆች አይቀበሉም ከእንግዶች ነው። እንግዲያስ እንዳናሰናክላቸው እኛም አንድ ነገር ማድረግ አለብን ይላል። ልጆች የማይከፍሉ ከሆነ ጌታ ኢየሱስ ክርስቶስ መክፈል የለበትም በሕጋቸው መሰረት። እኔ እኮ የእግዚአብሔር አብ ልጅ ነኝ መክፈል አልችልም መክፈል የለብኝም ማለት ይችላል። ግን
እንዳናሰናክላቸዋል። ስለዚህ ምን አደረጉ ጌታ? በተአምራት እያችሁ በተአምራት ሂድና ወደ ባህር ማለቀ ጣል፣ ከዛ አንድ አሳ ይወጣልሃል። ያቺን አሳ ወዷን ለሁለት ቀደዳት፣ ከዛ ለኔም ላንተም የሚሆን ዲናር ወርቅ ታገኛለህ፣ ያንን ወስደህ ክፈላለህ። ወስደው ገበረ ጌታ ህጋቸውን ለመፈጸም። ምን ያህል ክፉዎች እንደነበሩ እንግዲህ ተመልከቱ። ጌታ ይሄን ያህል የአመቱን ግብር ከፍሎላቸዋል እንዳናሰናክላቸው ብሎ እና በጣም ሀብታሞች ናቸው፣ ኃይለኞች ናቸው። ስለዚህ በህዝቡ ላይ እንዲህ አለ ከባድ ከባድ ሸክም ያሸክማሉ። ጌታ ግን የመጣው ለዚህ ዓለም የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ኑ ወደ እኔ እኔም አሳርፋችኋለሁ። እኔ አሳርፋችኋለሁ። እናንተ ደካሞች ናችሁ፣ ሸክማችሁ ከብዶባችኋል። እኔ ግን የማሳርፍ ነኝ። እኔ ግን ሰላም የምሰጥ ነኝ። እኔ ግን እርካታ የምሰጥ ነኝ። እፎይታ ታገኛላችሁ በእኔ። እውነተኛውን ሰላም ታገኛላችሁ በእኔ። እውነተኛው ረፍት ታገኛላችሁ በእኔ። ጌታ ይህንን ያለው። እነዚህ ግን ረፍት አይሰጡም፣ ፋታ አይሰጡም። አዎ በግ እየነዳ ሄዶ እስራኤላዊው ገደል ከገባችበት ሰንበት ነው እንዳትነካ ነው የሚባል። ተመልከቱ፣ አንድ በግ ያለችው ገደል ስትገባበት አብረን እንውጣና ወርደን እስቲ በገመድ ጎተን እናውጣለህ አይሉት። በቃ የራስ ጉዳይ ነው የሚሉት፣ ሰንበት ነው የሚሉት። ጌታ ግን ለዚህ አልነ ለምህረት ለቸርነት ለይቅርታ ለፈውስ ለምህረት እንደመጣ ይነግራቸዋል። እነሱ ግን ችግር ነበረባቸው፣ አይቀበሉም፣ አያምኑም። ድንዝዞች ናቸው፣ ከባዶች ናቸው፣ አስቸጋሪ ህይወት ያላቸው ናቸው እነዚህ ፈሪሳውያን። እና ጌታ ግን እንዲህ ያለ እነሱን እየወቀሰ ያስተምር ነበረ። ፈሪሳውያን ግብዝ የሃይማኖት አምባገነኖች እንጂ መንፈሳዊ መሪዎችም አልነበሩ። አምባገነን መሪዎች ነው የሚመስሉት። በቃ መንፈሳዊ የሃይማኖት መሪዎች እንኳ አይመስሉ፣ አምባገነኖች። በሁሉ ቦታ አምባገነኖች፣ በገበያ አምባገነን፣ በህዝብ ፊት አምባገነን፣ በከበሬታ ቦታ አምባገነን፣ በመቀመጫ ስፍራ፣ በመናገሪያ ስፍራ፣ በሁሉ ስፍራ፣ በምኩራቡም አምባገነን ሆነው መታየት ይፈልጋሉ። አዎ ሌላው ደግሞ ትእዛዝ ከመስጠት ውጪ የሚያስተምሩትን አያደርጉትም። ጌታ መጀመሪያ ላይ 23 ቁጥር 1 ላይ ስትመለከቱ በጣታቸው አይነኳትም ነው ያለው። ትእዛዝ ያስተላልፍ፣ እንዲህ አድርጉ፣ እንዲህ መሆን አለበት፣ ነገ ይሄን አምጡ፣ ከነገ ወዲያ ይሄን አምጡ፣ ለዚህን በዓል ይሄን አድርጉ። ትእዛዝ ማዘዝ ብቻ የሚያረካቸው የሚያስደስታቸው። እነሱ ግን አንዲቷን የማይነኩ እንደገና ደግሞ ስለ ታላቅነት የተሳሳተ ሐሳብ የነበራቸው ታላቅ የሚሆን መከበር ብቻ ይመስላቸዋል። አዎ በክርስትና ጌታ ግን ያስተማረው ከእናንተ ታላቅ መሆን የሚፈልግ ዝቅ ይበል። በተግባር አሳያቸዋለሁ ወደ በኋላ። ከእናንተ ከፍ ማለት የሚፈልግ ዝቅ ይበል። ከእናንተ አለቃ መሆን የሚፈልግ አገልጋዩን ሎሌውን ዝቅ ብሎ ራሱን ያሳይ እያለ የትህትና የፍቅር ሰውን የማዳን ስራ እንዲሰሩ ልኳቸዋል። እነዚህ ግን በፍጹም በፍጹም ትትና የሚባል በውስጣቸው የሌለ ጨካኞች፣ ለህዝቡ የማይራሩ፣ ድሃው ላይ የማይራሩ፣ በጨካኔ ብቻ መጓዝ የሚፈልጉ፣ ለከት የሌላቸው፣ በቃኝ የማይሉ፣ የማይጠግቡ ተመልከቱ። ከአመት አመት ሰለቸኝ የማይሉ በዚህን ቀን እንኳ ረፉ ማይሉ ሁል ጊዜ። በጣም የሚገርማችሁ የአመቱን ግብር ከአንድ ሰው ሁለት ጊዜ ይቀበላሉ። በማታለል መንገድ ላይ አንተ አትከፍልም አታመጣም ይሉት። ያው ልክ እንደ ቀራጮቹ አታመጣም የቤተ መቅደሱን፣ አረ ባለፈው እኮ አምጥቼ፣ በፍጹም እሱ ያለፈው ነው እያሉ እንደዚህ እያታለሉ ህዝቡን ገሽለጣ አድርገው መውጫ መግቢያ አሳጥተው የሚያኖሩ ፈሪሳውያን ዋዞች አይምሰላቸው። ዝም ብሎ ሀብታምም ስለሆኑ ገፈው ነው። አሁንም ሀብታም የሚሆኑት ሰርተው ነው። ብዙዎቹን ስንመለከት ሀብታሞች ምን የሚባሉት የሰሩ አይመስልም፣ ላባቸው አይመስልም። ኬት እንደመጣ እግዚአብሔር ነው የሚያውቀው። እነሱ ያውቃሉ ኬት እንዳመጡት። ስለዚህ ወገኖቼ እነዚህ ሰዎች በጣም እጅግ አስቸጋሪ የሆነ ባህሪ የነበራቸው ናቸው። ለእነሱ ደግሞ ስኬት የሚሉት
አዎ የተሟላ ህይወት ነው የተደላደለ ህይወት ነው የሚሉት እነሱ ምንድነው እሱ ውዳሴን ማግኘት ክብር ማግኘት ያ ነው ለነሱ ክብር በመወደስ አዎ ክብር ካገኙ በጣም ከተጨበጨበላቸው በጣም ሆሆ ከተባለላቸው በቃ ውዳሴ ከበዛላቸው ይሄ ነው ክብር ለነሱ በመስራት ደግ በማድረግ ቅን ነገር በመስራት ውዳሴ ማግኘት አይፈልጉም ለነሱ ውዳሴ ጮህት ብቻ ነው ለነሱ ውዳሴ ክብር ብቻ ነው ለነሱ ውዳሴ ጭብጨባ ብቻ ነው ለነሱ የሚቀርብ ላው ስላለፉ ከተጨበጨበላቸው ደስ ይላቸዋል በመንገድ ስለሄዱ እልል ከተባለላቸው ደስ ይላቸዋል እናንተን በማየታችን አቤት ታድለናል ሲባሉ ይኮራሉ ይኩራራሉ ከኛ በላይ እግዚአብሔርን ታያላችሁ ተመልከቱ ይሄ ግብዝነት ያለው ህይወት ተመልከቱ እና በጣም ከፍተኛ አደጋ በመድራችን ላይ የከሰቱ ናቸው ሌላው ደግሞ ከእግዚአብሔር ዘንድ ስለሚመጣ መስጋና ግድ የሌላቸው ናቸው እውነትን ስለሚቃወሙ ሰው ስራ ያመስግን ነው አዎ ከስራቸው ታውቋቸዋላችሁ ነው ያለው ጌታ እንፍሬውም ተአምሮም ከስራቸው ከፍሬያቸው ታውቋቸዋላችሁ ምንም ቢሆን ለምሳሌ እናንተ ጤፍ ዘርታችሁ የምትፈልጉት የምታጭዱት ጤፍ ነው ገብስ የዘራ ገብስ ያጭዳል ስንዴ የዘራ ስንዴ ያጭዳል እነዚህ እኮ ምንም የሚዘሩት ነገር የለም በቃ ዝም ብለው ሳይዘሩ ሳይደክሙ ሳይኮተኩቱ ሳይአርሙ እንዲሁ ብቻ ጎተራው ካልሞላ ባዮች ናቸው የሚያሳዝናችሁ ይሄ ጎተራው ካልሞላ እንዲሁ ጎተራው መሙላት አለበት እያችሁ ጎተራው መሙላት አለበት የሚሉና ግትሮች በጣም ግትር የሆኑ እግዚአብሔርን የማይፈሩ ጨካኞች ናቸው ጻፍት ፈሪሳውያን ሃይማኖት ቀልብ መሳቢያ እንጂ ለእግዚአብሔር ክብር መስጫ አይመስላቸውም እንደ ለነሱ ያ ህይወታቸው ወደ ምኩራብ መታየታቸው የሰውን ትኩረት ለመሳብ ብቻ ነው የሚጠቀሙበት ሰዎች እንዲሳቡላቸው ወደ እነሱ እንዲመጡላቸው አባል እንዲሆኑላቸው ፈሪሳውያውን እንዲከተሉ ፈሪሳዊነትን እንዲያከብሩ ፈሪሳዊነትን እንዲቀበሉ ለማድረግ ነው እንጂ ለአምልኮ አይደለም ቀልብ ለመሳብ ባለባበሳቸው በዚህ ይሄን ሁሉ ያደርጉ ነበርና እሱን ወደ ኋላ አለባበሳቸውን ሁሉ አመጣላችኋለሁ እንደውም ዘሁልቁ ምዕራፍ 15 ቁጥር 37 ላይ ያለውን ቃል አነብላችሁ ይሄን አለባበስ ከየት እንዳመጡት ከብሉይ ኪዳን እግዚአብሔር ለሙሴ ያዘዘውን ህግ ስለሚያቁ ያችን ወሰዱና እነሱ ደግሞ ጨምረውበት ሰፋ አድርገው ረቀቅ አድርገው አለባበሱን አሳምረው ተጠቀሙበት እንጂ እስራኤላውያን አለባበሳቸው ምን እንደሚመስል ያንን ተናግሯል አዎ በተለይ እንድታስተውሱ ምፈልገው በዛን ጊዜ ሁሉም ቀሚስ ነው የሚለብሱት ወንዶቹ አይሽከናነቡ ሴቶቹ ይከናነባሉ በኋላ ወንዶቹም እየተከናነቡ ሴቶች እየመሰሉ ነውር ማድረግ ሲጀምሩ ለያይ ሲጀምሩ መገዳደል ሲጀምሩ እግዚአብሔር ወደ ሙሴ ወደ እግዚአብሔር ጸለየ እግዚአብሔር ሰማው ህዝቡ እየተገዳደለ ነው አዎ እና ሞት በዛ ብሎ ወደ እግዚአብሔር አመለከተ በጋብቻ ምክንያት በትዳር ምክንያት ይሄ ሞት እየበዛ እንደመጣ እግዚአብሔር ያውቃል ለሙሴ ምን አለው ከሚገዳደሉ የማይፈላለጉ ከሆነ የፍቺ ደብዳቤ የተሰጣጡ ይለያዩ አይገዳደሉ ብሎ ይሄን ህግ አሻሽሎ ሰጣቸው ሙሴ አነበበላቸው ከዛ በኋላ ሞት ቀነሰ ሳይፈላለጉ ሲቀሩ የተጻጻፉ ደብዳቤ ይሸኛታል ትሄዳለች እንደዚህ መሆን ሲጀምር ሞቱ ቀረ ማለት ነው እና ባለባበስ ላይም ደግሞ ስነ ስርዓቱን ቀድሞ በኦሪት ዘኍልቍ ምዕራፍ 15 ቁጥር 37 ላይ ተሰጥቷቸው ነበር ምን ይላል እግዚአብሔርም ሙሴን እንዲህ ብሎ ተናገረው ለእስራኤል ልጆች እንዲህ በላቸው እነርሱም ትውልዶቻቸውን በልብሳቸው ጫፍ ዘርፍ ያድርጉ በዘርፉም ሁሉ ላይ ሰማያዊ ፈትል ያድርጉ ዘንድ እዘዛቸው አለው እያችሁ ዘርፉን በቃ እንዴት እንደሚለብሱ በዘርፉ መጨረሻ ጫፉ ላይ ደግሞ ሰማያዊ ፈትል ዙሪያውን ያድርጉበት ይስፉበት አያችሁ በብሉይ ኪዳኑ ሰማያዊነትን ለመግለጥ ነው ምድራውያን አይደለም ሰማያውያንን ለማለት ሰማያዊውን ተመልከቱ ፈትል ያድርጉበት ብሎ ይሄንን ይዘው እነሱ
አለባበሳቸው ያሳምሩ ነበር። ግሩም ነው አለባበሳቸው ማማሩ። ማንንም የሚጠላው የለም። ግን ለታይታ ሆነ፣ ለውዳሴ ከንቱ ሆነ፣ ለተርዮ ሆነ። አው እግዚአብሔር የተቃወመው ክርስቶስ መጥቶ ወዮላችሁ ያለው ልብሳችሁን የምታንዘረፍፉ፣ ውስጣችሁ ባዶ የሆነ፣ በልብሳችሁ ብቻ መታየት የምትፈልጉ፣ ባለባበሳችሁ ብቻ መታየት የምትፈልጉ እያለ ወቅሷቸዋል። እና በዘርፉም ላይ ሰማያዊ ፈትል ያድርጉ አለ። ልብሳቸው ጫፍ ላይ ያድርጉ ይላል። በክንዳቸው እዚች ላይ ያንጠለጥሏታል፣ በትከሻቸው ላይ ያንጠለጥሏታል። ይችን ሰማያዊን ዘርፍ ያሳምሯት ነበረ ፈሪሳውያኖቹ። እና በዛ ሁሉ ባልተወቀሱም ነበረ፣ ግን ለታይታ በማድረጋቸው ያንን የክብር ልብስ የታይታ አደረጉት። ያን የአገልግሎት ልብስ የታይታ አደረጉት። ያን የክህነቱን ልብስ የታይታ አደረጉት። ያን ለእግዚአብሔር የመለየት የምኩራብ አገልጋይ መምህር ተብሎ የሚጠሩበትን የተቀደሰውን ልብስ ለታይታ አደረጉ። ለታይታ አታድርጉት ነው እንጂ እነሱ ሁሉንም። አሁን ለምሳሌ መምህር አትባሉ ሲል መምህራንን መቃወሙ አይደለም አምላካችን መድኃኒታችን ኢየሱስ ክርስቶስ። እነሱ ግን ምንም የተቀደሰ የመምህር ስራ ሳይሰሩ መምህር መባል ይፈልጋሉ። ሰው ላይ የጨከኑ ሊቅ መባል ይፈልጋሉ። ይህን ነው ለአንድ ህፃን፣ ለአንድ ወጣት፣ ለአንዲት ሴት እናት አባት ለሞተባቸው፣ ወራት ለባሰባቸው፣ ወልደው ለመከኑ፣ ጊዜ ለተለወጠባቸው፣ ዘመን ለተቀየረባቸው፣ ምስኪኖች፣ ንብረታቸው ለወደመባቸው፣ አቅም ለሌላቸው፣ በጣም መጻተኛ ለሆኑ፣ ድሆች ለሆኑ፣ በኑሯቸው ለተጎዱ፣ የዕለት ጉርሳቸውን ላጡ፣ ወደ ረሃብ አለንጋ ውስጥ የገቡትን ለእነዚህ መራራ ሲገባቸው ሀብት ንብረት ይዘው አንድ ዳቦ ሳይገዙ ዝም ብሎ አባት እንዲባሉ የሚፈልጉ። ለዚህ ነው ምን ይሰራል የእናንተ አባትነት ያላቸው እንጂ አባትማ ያስፈልጋል። መምህር መባልማ ግድ ነው። የኔታ መባልማ ግድ ነው። ያን አይደለም የተቃወሙ። አይሰሩበትም፣ የሉበትም። ተመልክ፣ አንድ አባት የራበው ሰው ካላበላ ምንድን ነው አባትነት? እናት ልጇን ካላቀፈችና ከብርድ ካልገላገለችው ምን ላይ ነው እናትነቱ? ይሄን አይሰሩም ፈሪሳውያኖች፣ የተወቀሱት በዚህ ምክንያት። ግን ምን ይፈልጋሉ? ሊቅ መባል። ምን ይፈልጋሉ? መምህር መባል። ምን ይፈልጋሉ? አባት መባል። ምን ይፈልጋሉ? እረኛ መባል። ተመልከቱ፣ በግ ወደ ገደል ገብቶ በሕይወትና በሞት መካከል እያለ ትተውይድ የሚሉ ጨካኞች እንዴት ነው አባት የሚባሉት? ተመልከቱ፣ አመቱን በሙሉ ገንዘብ የሚያመጣለት፣ አመቱን በሙሉ የእስራኤልን አሸዋ፣ አመቱን በሙሉ የእስራኤልን ድንጋይ ተሸክሞ ልጆች የሚያስተዳድርበትን፣ ቤተሰቡን የሚመራበትን አህያ ገደል ውስጥ ገብቶበት አውጣና ተጠቀምበት የማይሉ በቃ ተወው፣ በዛው ይቅር ሳይሞት አህያው። ተመልከቱ፣ እንደ ገደል ውስጥ እየወደቁ በረሃብ ያልቃሉ። ገደል ውስጥ እየወደቁ በጎቹ ያልቃሉ። ጨካ በእነሱ እነሱም ፍራቻ ማንም ገብስቶ ያወጣ። ጌታ የመጣ ግን ይህን ያደረገ ማን ነው ከእናንተ እያለ ጨካኞች፣ ክፉዎች። አዎ ትላንትናም ተነጋግረናል። እውሮች፣ አያችሁ ምን ያህል በመንፈሱ ቢታወክባቸው ነው፣ ምን ያህል ቢጸየፋቸው ነው። ተመልከት፣ ከአንደበቱ ከርኅራኄ ከምሕረት የማይወጣው አምላክ ገሰጻቸው፣ ተቆጣቸው። አያችሁ በመንፈሱ ታውኮባቸዋል፣ አዝኖባቸዋል። ክፋታቸው፣ ጭካኔያቸው የትየለሌ መሆኑን በደንብ ያየ ነው። በዚህ ምክንያት ፈርዶባቸዋል፣ አልለክሙ ብሏቸዋል። 8 ጊዜ ወዮላችሁ፣ ወዮላችሁ አላቸው። እዚህ አንድ ምዕራፍ ላይ ተመልከቱ። እና በጣም በሚያሳዝን መልኩ ይሄንን ነገር እንመለከታለን። እና ክታቦቻቸውን፣ አሸንክባታቸውን፣ ክታቦቻቸውን፣ የልብስ ዘርፋቸውን ማስረዘም በግንባራቸው በክንዳቸው ያስሩ ነበረ። እቺ ክታብ የምትባሏ እንደ ዳዊት መያዣ የምትመስል ናት። እሷን እዚች ላይ ያንጠለጥላሉ፣ ያምራሉ። የብዙ የእስራኤላውያን አለባበስ የፈሪሳውያኖቹን ታሪክ መጽሐፍ ላይ ብታገኙ ስታነቡ እንደዛ ነው የምታገኙት። እና ይሄን ያደርጉ ነበረ። እንግዲህ ይሄንን ሁሉ አምላካችን እግዚአብሔር በሙሴ አማካኝነት እንዲበላቸው ብሎ መክሮታል፣ አስተምሮታል። እንግዲህ ከዚህ በኋላ ደግሞ ማቴዎስ ምዕራፍ 5:16 ደግሞ እንመለከታለን። ብቻቸውን የተወቀሱበትን ክፍል ደግሞ አሳያችኋለሁ። ፈሪሳውያን
ማቴዎስ 5 ቁጥር 16 ተከታተሉ ከኔ ጋር አሁን። እግዚአብሔር ጥበብ ዕውቀቱን ይግለጽልን። ሁላችሁም እግዚአብሔር ይባርካችሁ ያላችሁ ቁጥር 16 ጀምሬ አነብላችኋለሁ። እኔ ህግና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም ነው እንጂ ለመሻር አልመጣሁም። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከህግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም። ሁሉ እስኪፈጸም ድረስ እንግዲህ ከነዚህ ከሁሉ ካነሱ ትእዛዛት አንዲቱን የሚሽር ለሰውም እንዱ የሚያስተምር ማንም ሰው በመንግሥት ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምር ማንም ቢሆን እርሱ በመንግሥት ሰማያት ታላቅ ይባላል። እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥት ሰማያት ከቶ አትገቡ። ተመልከቱ፣ መንግሥተ ሰማያት ለመግባት የመጨረሻው ትንሽ ትንሽ ነገር እንደው ፈሪሳውያን አለችን የሚሏት ጽድቅ ከሷ ካልተሻለች እንግዲህ ምንም የላቸው። ምን በቃ እነሱ ለብሰው ምኩራን መታየታቸው ካልሆነ በስተቀረ ይሄ ነው የሚባል ነገር የላቸው። ይህም መምህራን ናቸው፣ ያስተምራሉ ግን በክፋት መምህራን ናቸው። ምኩራብ ተገኝተው ይናገራሉ ግን በክፋት በምቀኝነት፣ በቀመኛነት፣ በጉቦኝነት፣ ገንዘብ በመሰብሰብ፣ ሀብት በማካባት። ተመልከት እና ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ወደ መንግሥት ሰማያት መግባት ትንሽ ነው የሚፈለግባችሁ፣ ግን ትን እንደው ከፈሪሳውያን ትንሽ የምትሻል ስራ ካልሰራችሁ እናንተ ወዮላችሁ። የመጨረሻ ጫፍ ላይ ያሉ ናቸው። ተመልከት ምንም እንግዲህ ጽድቅ የሌላቸው ግን አለን እንኳ የሚሉ ጽድቅ ብትኖር እናንተ ትንሽ ከእሷ ተሻሉ፣ ከእነሱ ተሻሉ አለ እግዚአብሔር። ይህ ምን ያህል ወቀሳ እንደሆነ እንድትመለከቱ ያስፈልጋል። እንግዲህ እነዚህን ነገሮች ሁሉ ካየን አምላካችን መድኃኒታችን ኢየሱስ ክርስቶስ በልብስ በኩል ያለውን በዘርፉ በኩል ያለውን በቀሚሶቻቸው በኩል ያለውን አንዱን ቃል ደግሞ ነግራችኋለሁ። እንግዲህ ያ ዘርፍ እንደምታውቁት ብዙ ነገር ሰርቷል። ለምሳሌ ኤልያስ በተአምራት ዮርዳኖስን በሰናፊሉ ከፍሏል። ያንን ሰናፊል ደግሞ እንደሰጠው ለኤልሳ የዮርዳኖስ ባህር ከፊቱ ሲቆምበት አባቱ ከተለየው በኋላ ጨርቁን አግኝቷል። በቃ የኤልያ የአባቴ ኤልያስ አምላክ ብሎ ባህሩን ሲመታው ተከፈለለት። ያ ጨርቅ ፈውስ ነበረው፣ መድኃኒት ነበረው። ስለዚህ የእኛንም ልብስ የነካ ይፈወሳል ለሚል ነው እንግዲህ ዘርፋቸው እንደዛ የሚያሰፉት የነበረው ማለት ነው። እና በዚህ ምክንያት ያ ውርስ ስለነበረ ጌታ ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ አንዲት ሴት ያደረገችውን ነገር ትመለከታላችሁ፣ ታስታውሳላችሁ። በተለይ የማቴዎስ ወንጌል ምዕራፍ 9 ቁጥር 20 ላይ የተጠቀሰችዋ ያቺ ሴት ብዙዎች ናቸው የተፈወሱት፣ ግን በቅዱስ ቃሉ የተጻፈላት እነ ማርቆስ እነ ማቴዎስ እነ ዮሐንስን እነ ሉቃስንም የጻፉላት እቺ ሴት ናት። 12 ዓመት ደም ሲፈሳት የነበረችው ሴት ብዙዎች ነክተው ተፈውሰዋል። ያልተናገሩ ወንጌል ላይ ያልተጻፈላቸው እቺ የ12 ዓመቷ ግን አንደኛ እድሜውም ከፍ ያለ በመሆኑ፣ ሁለተኛ አነጋገሯ በአደባባይ ስለነበረም ተመዝግቦላት ይሄው እስከ ዓለም ፍጻሜ ድረስ ይሄ የወንጌል ቃል የመንግስት ቃል በተሰበከ ቁጥር እቺ 12 ዓመት ደም ሲፈሳት የነበረችው ሴት ትመሰገናለች፣ ትጠራለች፣ ታሪኳ ይነገርላታል። ምንድነው ስሚ፣ 12 ዓመት ደም ሲፈሳት የነበረችው ሴት ምን አለች? የልብሱን ጫፍ እኔ እሱን አግኝቼው እንዲዳስሰኝ እንዲፈውሰኝ እድል ባላገኝም የልብሱን ጫፍ እንድች ብሄጄ ብነካት እንደምፈወስ አውቃል። እምነቷ ነው። 12 ዓመት ደም ሲፈሳት የነበረች ሴት እንዴት ነው ተስፋ የማያስቆርጥ? እንዴት አይነት ጥንካሬ ነው! በቃ ይሄ ለወንዶች ላይመቸን ይችላል፣ ላይገባን ይችላል፣ ግን እህቶቼና እናቶቼ በደንብ ስናገር ይገባችኋል። 12 ዓመት ደም የሚፈሳት ሴት እናንተ በወር ግዴታችሁ እንኳን እንዴት ራሳችሁን ትጠላላችሁ? እንዴት እንደ ሁሉ ነገር ይቀፋችኋል? ውጪ መውጣት ይቀፋችኋል አብዛኞቻችሁ አይደለ? አዎ ውጪ መውጣት ይቀፋችኋል። በምንድን ነው የሆነ ውስጣችሁ ደስታ አይሰማው፣ ህመም አለው፣ የሚቆርጣቸው አሉ፣ ራሳቸውን የሚያማቸው አሉ፣
እንቅልፍ እንቅልፍ የሚላቸዋል። በቃ እንደልባችሁ መራመድ አትችሁም፣ ትሳቀቃላችሁ። ተመልከቱ፣ ሳይክሉን ጠብቆ ለሚሄድ ሳምንት ለማይሞላው በተወሰኑ ቀን መጥቶ በተወሰነ ቀን ለሚሄድ ይህን ያህል ራሳችንን ምንጨነቅ? ተመልከቱ። እንደገና ብዙ ቀናት ደግሞ በሰላም ቆይተን ወር ጠብቆ ደግሞ ለሚመጣ ለተወሰኑ ቀናት። አያችሁ፣ እግዚአብሔር በተፈጥሮስ እንደዚህ ሳይክል አድርጎ ያመጣልን ዘር መቀበያ ፍሬ መቀበያ ያመጣልንን በረከት እንኳን ስናስተናግድ እንዴት ውስጣችን ችግር አለ? ነፃነታችን ይገፈፋል። ሰላም አናገኝም። የተጠራንበት ቦታ ሁሉ አንሄድም ካልተዘጋጀን በስተቀር። ርቀን መሄድ እንኳን አንፈልግም። ለምን? ችግር አለብን ስለምንል ውስጣችን የእኛ ነው እንላለን፣ ራሳችንን እንቆጥባለን በዛን ጊዜ። ይቺ ሴት ግን ተመልከቱ፣ እህቶቼ ልብ አድርጉ፣ እናቶቼ ልብ አድርጉ። እናንተ ህመሙን ታውቁታላችሁ፣ የወለዳችሁ ህመሙን ታውቁታላችሁ፣ እህቶቼም ይሄን ህመም ታውቁታላችሁ። 12 ዓመት አንድ ዓመት እኮ 365 ቀን ነው። አባዙት እንግዲህ 365 ሲባዛ በ10 እና ይሄን ያህል ዘመን ደም የሚፈሳት ያለማቋረጥ ከሰው ጋር ማትቀላቅ፣ የእሷ እኮ ይሸታል፣ የእሷ እኮ አሳፋሪ። ሰርግ አትሄድ፣ ለቅሶ አትሄድ፣ ከሰው መካከል አትቀላቀል። ሶስት ሰው ባለበት ቦታ መገኘት አትችል። ተውት፣ ይሄንን ከገዛ ቤተሰቦቿ ተገልላ ነው የምትኖረው። ልክ አሁን እንደዚህ እንደ ኮቪድ 19 14 ቀን ብቻቸውን ተገልለው የሚሆን፣ እሷ ግን ዘመኗን በሙሉ የተገለለች ናት። 12 ዓመት ከገዛ ቤተሰቦቿ በርቀት የምትኖር ናት። ማንም አይቀርባትም። ይቺ ሴት ምንድን ነው ያለችው? ጌታን ባገኘው እንደሚፈውሰኝ አውቃለሁ፣ እንደሚያድነኝ አምናለሁ፣ ምሕረቱን እንደሚያወርድልኝ አምናለሁ። ግን እኔ የምፈልገው ከሱ በቃ የልብሱን ጫፍ እንደምንም እድል አግኝቼ ብነካው እድናል፣ እፈወሳል። የልብሱን ጫፍ ብነካው እፈወሳለሁ እድናለሁ ያለች ሴት አለች። አመነች፣ ጌታን አገኘችው፣ የልብሱን ጫፍ ነካች፣ ተፈወሰች። ጌታ ምን አለ? ዞር ብሎ ማነ ይነካኝ? ኃይል ሲወጣ ይቻለዋል። ደቀ መዛሙርት ግን ጌታ አታየውም? ሰው ብዛት እልፍ እኮ ነው ያለው፣ ሁሉ ይጋፋል። እና እንዴት አሁን ማን እንደነካ በምና እኛ ይኸው የተከላከለ ነው፣ ግን ግፊያው ስለሆነ ነው ምናምን። እሱ ግን አይ ኃይል ከኔ ሲወጣ አይቻልም። ምንድን ፈውሷ የእግዚአብሔር ምሕረት 12 ዓመት እንደ ወንዝ ሲወርድ የነበረው ደም ሲቆም፣ 12 ዓመት የነበረው ጅረት ሲቆም፣ 12 ዓመት የነበረው ወንዝ ሲቆም፣ 12 ዓመት ይሸት የነበረ ቆሻሻ ሲቆም፣ 12 ዓመት ዝም ብሎ ሲያሰቃያ ሲበላት ሰውነቷን እያቃጠለ ደም እሳት ነው፣ ያቃጥላል፣ ይለበልባል፣ አካል ይቆራርጣል፣ ይሰነጣጥቃል። ወገኖች ክፉ ነው፣ ለምጽ ነው የሚያወጣው አካላችን በበዛ ቁጥር። ታዲያ ይህ ሁሉ መከራ ሲቆምላት ኃይል ሲወጣ ይቻል፣ ተፈውሳለች። በቃ የምትፈልገው እሱ አይነ ከዛ በኋላ መታ ከዛ ከግፊያው አኳያ ምስክርነት ብሰጥ ደስ ይላታል፣ ብትናገር ደስ ይላታል። እምነቷ ሆኖላታል። አገኛት። ወይም ዝዳግመ ይታብስ ሁለተኛ አትበድ ሂጂ አላት። ሌላ ጊዜ አገኛት። በነፃነት ተፈውሳ ድና ሄደች። እምነቷ ታላቅ ስለነበር፣ ስለዚህ ፈሪሳውያንም ልብሳቸውን የሚያንዘረፍፉት በእኛ ልብስ የእኛን ልብስ በማየት ይፈወሳል፣ ይማረካል፣ ይድናል፣ አዎ ስሬት ያገኛል፣ ምሕረት ያገኛል ብለው የሚታበዩ ነበሩ። ግን ጉንፋንም አያስለቅቅም የነሱ ቀሚስ። ክፉዎች ናቸው። ያቺ ቀሚስ እኮ ጌታ የለበሳት ናት፣ መድኃኔዓለም የለበሳት እኮ ናት። እናቱ ድንግል ማርያም ያለበሰችው ያ ክብር ልብስ ታምር ያደርጋል፣ ድንቅ ስራ ይሰራል። የልብሱን ጫፍ በነካው ጊዜ እመቤታችን ሰፍታ የሰጠችው እመቤታችን ያጠለቀችለት ድንግል ማርያም ያለበሰችው ያቺን በነካው ጊዜ እፈወሳለሁ አለች። እንደ እምነቷ ሆነላት። እና ፈሪሳውያን ግን በዚህ መልኩ አልነበረም የሚጠቀሙት የነበረው። ታምራት አይገኝም በእነሱ። ልብሳቸው አይፈውስም፣ ልብሳቸው አያድንም፣ ታምራት አያደርግም። ግን ያሳምሩታል፣ ያንዘረፍፉታል። በቃ በሰማያዊ ሀብሉ ዙሪያውን ክታብ ደግሞ ያደርጉበታል። ወገባቸው ላይ መቀነት አለ፣
ያንጠለጥላሉ፣ ሻርፕ አለ፣ ልዩ ነበሩ። ግን የለም፣ ውስጡ ባዶ። ዛሬም እንዲህ እንዳንሆን እግዚአብሔር ይመክረናል፣ ያዘናል። እየጠቀለልን ነው። ፈሪሳውያን ስልጣን ናፋቂዎች ስለሆኑ በምኩራብ፣ በግብዣ ቦታ፣ በገበያ ውስጥ፣ ህዝብ በዛበት ቦታ ሁሉ የከበሬታ ወንበር ይፈልጋሉ። ይሄ ደግሞ ሀቀኛውና አንደኛው የቆሙለት ዓላማቸው በሁሉም ስፍራ ልድገምላችሁ፣ በምኩራብ፣ በግብዣ ቦታ ሰርግ ከሆነ፣ በለቅሶ ቦታም፣ በምርቃት ጊዜም፣ አዲስ ቤት ተገዝቶም ተሰርቶም ከሆነ በምርቃት ጊዜም እነሱ ትልቅ የከበሬታ ቦታ ይፈልጋሉ። ከፍ ያለውን ወንበር ይፈልጉታል። አንቱ የሚባለውን ቦታ ይፈልጋሉ። አዎ፣ የከበሬታ ወንበር ይፈልጋሉ። እንደገና ደግሞ ሰው ሁሉ ረቢ እንዲላቸው፣ መምህር እንዲላቸው፣ አባት እንዲላቸው ይፈልጋሉ። ይህን ቅድም ነግሬያቸዋለሁ። መምህር መባላቸው ክፋት የለውም፣ ግን የመምህርን ስራ አይሰሩም። አባት መባላቸው ክፋት የለውም፣ የአባትን ስራ አይሰሩም። አባት ርኅሩኅ መሆን አለበት ለማ ለልጆቹ። እነዚህ ግን ጨካኞች ናቸው። በጉ ጉድጓድ ገብቶበት እንዳታወጣ ይሉታል። አንድ በግ ያለችውን ገበሬ ተመልከት፣ እንዴት አይነት ጭካኔ! በጎን ግን ያንን በግ እነሱ ያስወጡ ያመጡና ቤተ መቅደስ አምጥተው ደግሞ ለዛው ሰው ይሸጡለታል። ይሄ ግፍ አይደል? ይህን ሲሰሩ እንዴት አባት ትላቸዋል? ይህን አትባሉ ያሉ ጌታ እንጂ አባቶቻችን አባት ማለት መምህራኖቻችን መምህር ማለት ተዉ ማለት አለ በትክክለኛው መምህር። አሁንም መምህራን ካልሆኑ መምህር መባል የለባቸው፣ አባት ሳይሆኑ አባት መባል የለባቸው። ግድ መሆን ያስፈልጋል። የአባትን ስራ መስራት፣ የመምህርን ስራ መስራት፣ ረቡኒ ከተባለ የረቡኒውን ስራ መስራት ያስፈልጋል። አለበለዛ ግን በስም ብቻ እንዳይሆን ነው ጌታ ወቀሳውን ያመጣውና ይሄንን ነው የሚለው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ ደግሞ ማነብላችሁን አብረን እናያለን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ምን ይላል? ሁላችሁ እርስ በርሳችሁ የተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እንዴት እንደሚቃወማችሁ ይሄ ቃል እንግዲህ ተመልከቱ ፈሪሳውያን። ሁላችሁም እርስ በርሳችሁ እየተዋረዳችሁ ዝቅ እያላችሁ። ይሄ መዋረድ ማለት ከክብር መውጣት፣ በሰው ፊት መሰደብ ማለት አይደለም። መዋረድ ማለት ትልቅ ነኝ ስትል ዝቅ ማለት፣ አዋቂ ነኝ ስትል እንዳለ አዋቂ መሆን። አሁን ብዙ ጨዋ ሰዎች ሲያስተምሩ ሊቃውንቱ መምህራኑ ዝም ነው የሚል አውቃለሁ አይሉ። የመምህራን ሀብት ይሄ ነው። የአባቶች ሀብት ይሄ ነው። ዝም ይላል፣ ያዳምጣል። ልጆቻቸው መስማት ይፈልጋል፣ ተናጋሪዎች መስማት ይፈልጋል። እኛ እያለን ግን እንዴት እናንተ ትናገራላችሁ አይሉ። ይሄ ሊቃውንት ጠባይ ነው፣ የመምህራን ጠባይ ነው። ፈሪሳውያን ግን እንደዚህ አሉ። ማን ነው እነሱ ቁጭ ብለው ቆሞ የሚናገር? ማን ነው እነሱ ቁጭ ብለው የሚሰብክ? በፈሪስ ማን የትኛው ቦታ ላይ እንዴት ምን የቆረጠው ቢኖር ተመልከቱ። ስለዚህ ይሄ ነበር ከባዱ ነገር በወቅቱ የነበረው። ፈሪሳውያን ሲያስቸግሩ የነበረው ምድረ እስራኤልን በዚህ ምክንያት፣ እነሱ ፊት ማንም ሰው መቆም አይችል፣ እነሱ ፊት ማንም ሰው መናገር አይችል። በቃ ትላንት ብያቸዋል፣ ሰው ጤፉ ናቸው ፈሪሳውያን። በጣም የሚንቁ የሚጸየፉ ናቸው። ካልገበርክ በስተቀር ለእነሱ ምንዳ ካላመጣ በስተቀር የሚያስፈልጋቸውን ካላደረክላቸው በስተቀረ እንደ ሰው እንኳ አይቆጥሩም፣ እንደ ሰው እንኳ አይቆጥሩም። ስለዚህ እነዚህ ሰውን የሚንቁ፣ ሰውን የሚያዋርዱ፣ ሰውን የሚያሸማቅቁ ስለሆኑ ከእነዚህ ተለዩ፣ አትድረሱባቸው። እነሱ የሚያደርጉትን አታድርጉ። የሚሏችሁን ቃላቸውን ስሙ፣ ያ የእግዚአብሔር ቃል ነው፣ ተቀበሉ። ከዛ ውጭ ግን አትምሰሏቸው። እነሱ በጣታቸው አይነኩም፣ በእናንተ ላይ ግን ተብትበው ያሸክሟችኋል። ዛሬም እንዲህ እንዳንሆን ያስፈልጋል፣ በርኅራኄ እንድንሞላ ያስፈልጋል። ስለዚህ ቅዱስ ጴጥሮስ ምን አለ? እያንዳንዳችሁ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁት። ታያችሁ፣ ምንን? ትሕትና፣ አንዱ አንዱ ማክበርን፣ አንዱ አንዱን ከፍ ማድረግን፣ ዝቅታን እንደ ልብስ ልበሱት፣ እንደ ልብስ ታጠቁት። እግዚአብሔር ያከብራችኋል፣ እግዚአብሔር ይባርካችኋል፣ እግዚአብሔር ይቀድሳችኋል። ሕይወታችሁ የተቀደሰ የተለወጠ ይሆናል እያለ በሚገባ ያስተማረበትን ክፍል እንመለከታለን።
እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። ምን ይቃወማል እግዚአብሔር? ትዕቢተኞች። ስለዚህ የእግዚአብሔር መንፈስ፣ የእግዚአብሔር ቅድስና፣ የእግዚአብሔር እውነት የፈሪሳውያንን ጽድቅ ትቃወማለች። ተመልከት፣ በነቢዩ በኢሳይያስ ስም የተነገረው በዚህ ምክንያት ነው። እንደነሱ ያሉ ስለበዙ ነው። ጽድቃችሁ የመርገም ጨርቅ። በጣም እኮ የሚገርም ንግግር እኮ ነው ኢሳይያስ የተነበየው። ጽድቃችሁ የመርገም ጨርቅ ነው በፊት ያለ። ተመልከት፣ ምንድን ነው የመርገም? ቅድም ስንነጋገርበት የነበረው የመርገም ጨርቅ ነው። የወር አበባ ጨርቅ ነው። ጽድቅ የምትሉት ያን ለመጣል፣ ያን ለማቃጠል፣ ያን ለማስወገድ ነው የምንሮጠው የምንታገለው እንጂ እንዲቀመጥ አንፈልግም። ቤት ውስጥ ነውር ስለሆነ፣ ክብር ስለሌለው፣ መወገድ ያለበት ነገር ስለሆነ የእናንተ ጽድቃችን የምትሉት ይኸው የመርገም ጨርቅ ነው አለ ኢሳያስ። ስለዚህ ለእነዚህም እግዚአብሔር ትዕቢተኞችን ይቃወማል። ምንድን ነው ትዕቢት? ሰው የሚንቁ፣ ትላንት እንደተማር ነው ዛሬም የምንደግመው፣ ሰው የሚጸየፉ፣ ሰው የሚያዋርዱ፣ ትዕቢተኞች፣ ሰው የሚንቁ፣ እነዚህ ይዋረዳሉ። ለትሑታን ግን፣ ለቸሮች ግን፣ ለየዋሆች ግን እግዚአብሔር ጸጋውን ያበዛላቸዋል። እያችሁ እግዚአብሔር ጸጋን ይሰጣል። እግዚአብሔር ሞገስ ይሰጣል። እግዚአብሔር አምባ ይሆናል። ለማን? ለነቱ ለትሑታኖቹ አባታቸው ይሆናል። ልጆቹ ይሆናሉ እያለ ቅዱስ ጴጥሮስ አስፍቶ አምልቶ ያስተማረበት ነው። እና ምን ያለ ከዚህ በኋላ እንግዲህ አለ። እያችሁ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ካለ በኋላ እንግዲህ በጊዜው ከፍ እንዲያደርጋችሁ፣ በጊዜው ሁሉ እግዚአብሔር ከፍ እንዲያደርጋችሁ፣ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እንግዲህ በጊዜው ከፍ እንዲያደርጋችሁ፣ በየትኛው ጊዜ? በመከራ ጊዜ ከፍ እንድትሉ፣ በደስታ ጊዜ ከፍ እንድትሉ፣ በሐዘን ጊዜ ከፍ እንድትሉ፣ በችግር ጊዜ ከፍ እንድትሉ፣ በመጉደል ጊዜ ከፍ እንድትሉ፣ በማጣት ጊዜ ከፍ እንድትሉ፣ በመቸገር ጊዜ ከፍ እንድትሉ፣ ከፍ እንድትሉ እንደ ዶኪማስ ቤት ከፍታ። አያችሁ፣ ዶኪማስ ቤት ገብቶ የነበረው ውርደት፣ ሀፍረት የሚያሸማቅቅ አንገት የሚያስደፋ ነበር። ለምን? ገና ህዝቡ መጥቶ ሳያልቅ፣ ሰርገኛው መጥቶ ሳያልቅ የወይን ጠጅ አለቀ። ገና ጌታ ከደቀ መዛሙርቱ ጋር ቁጭ ብሎ ሳለ እሱ ባርኮት የተባረከ የተቀደሰ ሰርግ ይሁንላችሁ ብሎ ሳይወጣ ከደቀ መዛሙርቶቹ ጋር እያለ ወይን ጠጁ አለቀ። ግን ዶኪማስ የሚደንቅ ሰው ስለነበር፣ ዛሬ የሞተው ናትናኤል አጎቱ ነው ዶኪማስ። በነገራችን ላይ ቅድም ስጀምር በሰማዕትነት ሞት ያልኳችሁ ናትናኤል፣ አሁን ደግሞ አስታወስኩኝ በአንድ ነገር አመጣሁት። ዶኪማስን ሳስታውሰው መጣ። ዶኪማስ አጎቱ ነው ለናትናኤል። ይገርማችኋል። ጌታ የባረከው ሰርግ፣ ድንግል ማርያም የባረከችው ሰርግ፣ ሐዋርያ የታደሙበት ሰርግ የሀፍረት ነበረ። ተመልከቱ፣ ጸጋን ሰጠው። በማን አማካኝነት ዶኪማስ ጸጋ አገኘ? በእናቱ በድንግል ማርያም፣ በዘመዱ በድንግል ማርያም። እመቤታችን ዘመዱ ናት። ምንድን ያለችው? ወይን ከያልቦ ወይን የላቸው ልጇ ፊት፣ ከዚህ ፊትም ወይን የላቸው ጊዜ ሳይደርስ አላት። አንቺ ሴት አላት፣ ስጋዬ ከስጋሽ ደሜ ከደምሽ አጥንቴ ከአጥንቴ ሲላት፣ አንቺ ሴት አላት። ከዛስ በኋላ ምንድን ነው ማላደርግልሽ? ጊዜው ገና ነው፣ ደሙን የሚያፈስበት ቀራንዮስ ገና ነው። ገና 3 ዓመት ከ3 ወር ይቆያል። እያስተማረ ስንት ተአምራት ያደርጋል። ስንት አለ ጉዞ አለ። ስንት የሚቆይም ስንት ተአምራቶች አሉ። ለምጻሞቹ ይድናሉ። እነ መጻጉዕ ይፈወሳሉ። የ38 አልዓዛር ከሙታን ይነሳል። ስንት ነገር አለ። ይሄ የመጀመሪያ ተአምር፣ የመጀመሪያው ቀን ሰርግ አገልግሎት የወጣው በሰርግ ቀን ነው፣ በዶኪማስ ቤት። የዛን ቀን ግን ተአምራት አደረገ፣ በእናቱ በድንግል ማርያም። ድንግል ማርያም የልጇን ቋንቋ ስለምታውቅ አሳዳሪዎቹን ሄደችና፣ ሂዱ ቁሙ ፊት ለፊቱ የሚላችሁን አድርጓለች። ሄደው ቆሙ። ምን ነው አላቸው። እናት ላከችና፣ በሉሽ ጋን ውስጥ ያለው ይለቃላቸው። አለቀ። ንጹህ ውሃ ሞላቸው አለ። ውሃ ተሞላ፣ ተቀየረ። ሀፍረት ጸጋ ሞላ።
ያቹ አፍረት ቀር ለቱታን ጸጋን ይሰጣል። ትህትናታ እናቱ፣ ርሪትናታ እናቱ፣ አዛኝናታ እናቱ ልጇን ይዛ መጣለች። ደቀ መዛሙርቱንም ጭምርና አይጋበዘችው። ስለዚህ የዘመዷ ሰርግለት ልጇ አለ፣ ክብሩ አለ፣ ቅዱሱ አለ፣ ኃያሉ አለ። ወትወዲ ውስጥ ማርያም ሰው ወትወዲ ውስጥ ተለባ። ይሄን ሁሉ ነገር የሆነላትን ነገር ሁሉ በልቧ ታስቀምጠው ነበር አለ ቅዱስ ሉቃስ። ይገርማችኋል፣ ሉቃስ እንዴት አርጎ እንደጻፈላት ተመልከቱ። ይሄን ሁሉ ነገር ማርያም ሰው ወትወዲ ውስጥ ተለባ፣ ሁሉን ነገር በልቧ ትይዘው ነበር። ድንግል ማርያም ይዘው ነበር ታስቡ። ይገርም፣ ምንድን ነው የኔ መጨረሻ፣ የልጄስ መጨረሻ? ይሄ እንዴት አይነት ስጦታ ነው! እንዴት አይነት በረከት! እኔ ማንኝ ያለ ትደነቅ ነበር። እና ያ ነገር ሆነ። ለቱታን አው ጸጋን የሚሰጥ እግዚአብሔር በዶኪማስ ቤት የነበረውን ሀፍረት በእናቱ በድንግል ማርያም አማካኝነት ሞላ፣ ሙሉ አደረገ። እና ራሳችሁን አዋርዱ በማ ከኃይለኛው ከእግዚአብሔር ፊት ራሳችሁን አዋርዱ። እንደገና ደግሞ ዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ እንግዲህ ደስታዬ ተፈጸመ፣ እርሱ ሊልቅ እኔ ላንስ ያስፈልጋል፣ ከላይ የሚመጣው ከሁሉ በላይ ነው ብሎ ዮሐንስ ለእሱ ኃያልነት ገናንነት ተናገረ። መጥምቀ መለኮት ዮሐንስ ነው። ምን እንግዲህ ደስታዬ ተፈጸማል። የትኛው ደስታ? እኔ የምሻርበት፣ የኔ አገልግሎት የሚቆምበት፣ የኔ አገልግሎት የሚቋረጥበት፣ ሰማያዊው ደግሞ መጥቶ የሚፈውስበት አምላክ ዘላለማዊ እኔ ከቁስላችሁ ከስጋ በሽታችሁ ደውያችሁ ፈውሳችኋል። በስጋም በነፍስም የሚፈውሳችሁ በመንፈስ ቅዱስና በእሳት የሚያጠምቃችሁ በመንፈስ ቅዱስ ስታምኑ ቃሉን ስትቀበሉ ትፈወሳላችሁ። በእሳት በፍርዱ ደግሞ የሚቀጣችሁ ብሎ ስልጣኑን ኃይሉን ከነ ሙሉ ክብሩ ጋራ የተናገረለት መጥምቀ መለኮት ዮሐንስ ደስታዬ ተፈጸማል። ያ የነገርኳችሁ እኔ ጥርጊያ መንገድ አዘጋጅ ነኝ፣ የአዋጅ ነጋሪ ቃል ነኝ። ሜዳው ይደልደል፣ ተራራው ይስተካከል፣ ጉድጓዱ ይምላ፣ አባጣው ጎባጣው ይስተካከል እያልኩ የመጣሁት ለእሱ ነው። እኔ ጫማውን መዛቢያ መፍታት መሸከም የማይችል ከእኔ በኋላ የሚመጣው ብርቱ ኃያል ያልኳችሁ ይሄውና፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ያልኳችሁ ይሄውና፣ ደስታዬ ተፈጸመ። ያው የነገርኳችሁ ነገር ሰዓቱ ደረሰ፣ እርሱ ሊልቅ እኔ ላንስ ያስፈልጋል። አያችሁ፣ ጸሐፍት ግን እንዲህ አይሉም። ለምንድን ነው ሕጋችንን የምትሽረው? ለምንድን ነው በሰንበት እንዲህ የምታደርገው? ለምንድን ነው ያልተገባ ነገር የምታደርገው? እነዚህ እንዴት አድናቸው አለ በሰንበት? እንዴት ትፈውስ አለ በሰንበት? እንዴት ትምር አለ በሰንበት? ተመልከቱ፣ ይሄ ነው በቃ። ግብር አትገብርም ወይ? ያው የጴጥሮስ ነገር ኳቸዋለሁ። ግብር አትገብርም ወይ እያሉ የሚመጻደቁ አሽሟጣጦች፣ ነገረኞች፣ ክፉዎች ነበሩ። በዚህ ምክንያት ይሄ ሁሉ ወቀሳ ግን ለመድኃኒታችን ለኢየሱስ ክርስቶስ እነ መጥምቀ መለኮት ዮሐንስ ደግሞ አያቸው፣ እሱ ሊልቅ እኔ ላንስ እያሉ ትህትናቸውን የገለጡ መንገድ የጠረጉ ለእውነተኛው አዳኝ፣ ለእውነተኛው ፈዋሽ፣ ለእውነተኛው አምላክ ጥርጊያ መንገድ ያመቻቹ ሐዋርያት፣ ነቢያት፣ ቅዱሳን እንደነበሩ እነ መጥምቀ መለኮት አሳይቶናል። ከላይ የሚመጣው ከሁሉ በላይ ነውና፣ ከላይ የሚመጣው ከሁሉ በላይ ነውና፣ ከላይ የሚመጣው ከሁሉ በላይ ነውና ብሎ አስተማራቸው። እንግዲህ አሁን ደግሞ የሐዋርያ ሥራ አልኩኝ ይቅርታ፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 12 ላይ የመጨረሻ የምንነጋገረው ክፍል ነው። አንድ በአንድ በደንብ አይተነው እንመጣለን። ይሄ ከጸሐፍት ፈሪሳውያን ትህትና አልባ ከሆኑት፣ ፍቅር አልባ ከሆኑት፣ ቸርነት ከማያደርጉት፣ ርኅራይ በውስጣቸው የሌለ በጭካኔ ብቻ የተሞላ ህይወት ያላቸው፣ ለድሆች የማይሳሱ፣ ለተቸገሩ የማይራሩ፣ ዘመን ወራት ለተለወጠባቸው እናቶች የማይራሩ ጨካኞች ተመልከቱ። ከጤና አዳም፣ ከከሙን፣ ከእንሶስላ ግብር የሚቀበሉ፣ ከዶሮ ግብር የሚቀበሉ
እና ገና ከ10 ኪሎ ስንዴ ግብር የሚቀበሩ ጨካኞች፣ ከድሃ የሚቀበሩ ትንሽ ቃሪያ ካመረተችው የሚቀበሩ የአምጪው ግማሹን የሚሉ ከነዚህ እንድንለይ እንድትለዩ እያለ የትትናን ስራ አስተምሯል። እነዚህ በጭካኔያቸው ነው የተወቀሱ። ስለዚህ ክርስትናው ማዕከል የሚያደርገው ፍቅርን ነው። ፍቅር ደግሞ በዝቅታ ፍቅር ደግሞ በትህትና ፍቅር ደግሞ በመከባበር ነው። እንዳሁኑ ዘመን እኛ እንደምናየው አይደል? አንዱ ተነስቶ አንዱን ይሳደባል፣ አንዱ ተነስቶ አንዱን ያወግዛል፣ አንዱ ተነስቶ ካህናትን ክህነትን ይዋጋል። ሲሳደብ ታዩታላችሁ። በእግዚአብሔር ከሐዋርያት ቀብሎሽ የመጣውን ክህነት ሰውን በግለሰብነቱ በኃጢአቱ በበደሉ መሳደብ ይቻላል፣ ማቆሸሽ ይቻላል። ነገር ግን ክህነት የእግዚአብሔር ጸጋ ነው። ማንም ፈቅዶ ወዶ የሚያመጣው አይደለም። እግዚአብሔር አስቡት እስጥ በሞላ ሁላችሁም ከድቁና ጀምሮ ይህን ክብር የምታገኙ እግዚአብሔር ሰማያዊ አምላክ ወስኖላችሁ የምታገለግሉ የምናገለግሉ ተመርጠን ሳይገባን ያችሁ ሳይገባን ቢሆን የመረጠን እሱ ነው። ርስት ያደረገን እሱ ነው። ርስታችን እሱ ነው። ሀብታችን እሱ ነው። ጉልበታችን እሱ ነው። ከዚህ በፊት ደጋግሜ ነግሬያችኋለሁ። አህያዋ መቁሰሉ አይደለም የሚታይ፣ የተሸከመችውን ቅዱስ ቃል መጽሐፍ ቅዱስ ማሩ ነው የተሸከመችው፣ ማሩ ነው ማየት። በቃ አያችሁ፣ በንጹህ ቆዳ የመጣው ነው። እሷን ገባጣነት ማየት ያስፈልግ። ይሄን ያህል በደል ኃጢአት ቢኖርብንም ምንሰራ ብንሆንም ንጹሐን ባንሆንም በእግዚአብሔር ፊት ክህነትን ማንቋሸሽ ክህነትን መሳደብ ማዋረድ ግን ዋላ ዋላ ያስከፍላል። ዋጋ አደጋ አለው። እግዚአብሔርን መቃወም ነው። አዎ፣ እቺ ርቲት ኦርቶዶክሳዊ ተዋህዶ ቤተክርስቲያን ስርዓቷ ይሄ ነው፣ ቅብብሎሿ ይሄ ነው። ስለዚህ ሰድቦ ለሰዳቢ እንግዲህ እኛ መስቀል ይዘን የምንሰደብ ከሆነ የአንድ ሺህ ብር ጫማ እያደረጉ ሰው ጆሮ ላይ የሚቆሙትን የመናፍቃን ንብረት ምንድን ነው የምንላቸው? እኛ ዝም ብለን በንጹህ አገልግሎት ከተሰደብን ሌላውስ? በጣም ነውር እኮ ነው። አስቡት። እና እኔ ይሄንን መልእክት በዚህ አጋጣሚ ማስተላልፈው ከትህትና ከፍቅር ሰዎችን መቀበል እንዳለብን፣ አንዱ አንዱን ስህተት እንኳ ቢኖር ሄደው እንዲህ ነው ይሄን ባያደርጉ ይሻላል፣ ይሄ ለምን እንደዚህ ሆነ ማለት። እኛ ስንቱ ሆዱን በሆዱ ችሎ ገመናውን ችሎ በትዕግስት የሚጓዛል ጸሎት እያደረገ ሳሪ ለቅድስ እያለ። ስለዚህ የምናሳድዳቸው የምንሰድባቸው የምንወግራቸው እንዳያድጉ እንዳይሰፉ እንዳይበረክቱ የምናደርጋቸው የቤተ ክርስቲያን አገልጋዮች ዋጋ ያስከፍሏቸው። በእርግጠኝነት ነው የምነግራቸው። የምታሳድዱ ካህናት፣ የምትዋጉ ካህናት እግዚአብሔር ይፈርድባቸዋል። በግልጽ በድፍረት የምናገረው። ስለዚህ እግዚአብሔር በትህትና ማናገለግል ከሆነ እኛን ከመቅደሱ ያጠፋናል፣ ያነሳናል። ማንም ግን ተነስቶ ቢቆም ሰይፍ ቢይዝ ለራሱ ይብስበታል። እግዚአብሔር አገልጋዮቹን ይጠብቃል። እግዚአብሔር ባሪያዎቹን ይጠብቃል። እግዚአብሔር እረኛ አድርጎ የሾማቸውን ያውቃል። የሚያገለግሉትን ያውቃል። የደከሙትን ያውቃል። የአባቶቻችን በረከት ይደርብን ብለው የሚያገለግሉትን በመሳደብ የትም አትደርስም፣ የትም አንደርስም። እና እግዚአብሔር ከዚህ ክፉ ነገር ያውጣን። የፈሪሳውያን ባህሪ በህይወታችን ውስጥ ልምምዶች ውስጥ እንዳይገባ ለማለት ነው። እዚህ በዮሐንስ ወንጌል ምዕራፍ 13 ቁጥር 12 ላይ የምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ባደረገው ድንቅ ስራ ተአምራት ህይወታቸውን እንዴት እንዳስተካከለው፣ ስለ ትህትና፣ ስለ አገልግሎት፣ ራስን ዝቅ ስለማድረግ እንዴት እንዳስተማራቸው አጥንተን እናበቃለን። ምክንያቱም ጸሐፍት ፈሪሳውያን ስለ ትህትና የሚያውቁት ነገር የላቸውም። በቃ በጣም የሚያሳዝነው ይሄ ነገር። ስለ ዝቅታ የሚያውቁት ነገር የላቸውም። ሁሌ ከፍታ ነው የሚፈልጉት። ስለ መዋረድ የሚፈልጉት መስማት አይፈልጉም እንኳን መሆኑ። አሁን መሬት ላይ መቀመጥ ለእነሱ የሞት ብትገሏቸውና ገንዛችሁ ብትቀብሯቸው ይሻላል። ነውር ነው። ጌታ ግን ሕፃናት ተዋችሁ አምጡ ብሎ አቅፏል። ያቀፈው አግናጢዎስ ምጥው ለአንበሳ ሆኗል። ሊቀ ጳጳስ ሆኖ በሰማዕትነት ያረፈ ጌታ አቀፈ። እኛ የምንንቃቸው በሙሉ እግዚአብሔር ያከብራቸዋል፣ ወደ እሱ ያቀርባቸዋል። ስለዚህ ትህትናን ያስተማረበት ክፍል ነው። ከፈሪሳውን ህይወት በዚህ መልኩ ልንሸሽ እንችላለን። ላንብላችሁ ታሪኩ እግራቸውን እንዴት እንዳጠበ
ማበሻ ወስዶ ከራት በኋላ ጨርቅ ወስዶ የደቀ መዛሙርቱ እግር እንዳጠበ ማበሻ ጨርቅም እንደወሰደ ከስምዖን ጴጥሮስ እንደጀመረ ይሄን እናውቃለን። በጸሎተ ሐሙስ የሚፈጸምልን ሥርዓት ግን ከአለቀ በኋላ ሁሉ ነገር ከተፈጸመ በኋላ ቁጥር 12 ላይ እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ። ከጨረሰ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህም አላቸው፣ ያደረግሁላችሁን ታስታውሳላችሁን? አላቸው። ተንበርክኮ እግራቸውን ያጠበውን ያን የሐዋርያትን አገልግሎት የሰጠበትን የትህትና ሥራ የሠራበትን የፍቅር ሥራ የሠራበትን እራሱን ዝቅ አድርጎ አምላክ ለፍጡሩ በትህትና አምላክ መለኮት በግርማ መለኮት እንግዲህ በዛን ሰዓት በዙሪያው ያሉ እልፍ አላፋት መላእክትን ተመልከቷቸው። እግዚኦ እያሉ የሚደነቁ መላእክትን ማሰብ አምላክ ተንበርክኮ ዝቅ ብሎ የልጆቹን እግር ሲያጥ ምን ያህል ትህትና ነው ይላሉ እነ ሚካኤል። ምን አይነት የሚገርም ፍቅር ነው ይላሉ እነ ገብርኤል። ተመልከቱ፣ አሉ ጠባቂዎች፣ አሉ ወታደሮች፣ መላእክት ሳይደነቁ ይቀራሉ ብላችሁ ትገርማላችሁ? አምላክ ሲንበረከክ ሰው ቁጭ ብሎ ሲታጥ ይሄ ትህትና። እኛው እንደ ስራ አድርገነው ነው። ሚስጥሩ ካልገባ እንደ ስራ ነው ይመስለን። በቃ የዓመት ስራ ነው ይመስለን። የዓመት የባህል መፈጸሚያ ነው ይመስለን። በጣም ከባድ ትህትና ይጠይቃል። በጣም ልብ ውስጥ እንደ ክርስቶስ ሆኖ መከፈት ያስፈልጋል። እሱ እኮ ትህትና ነው ያሳየው። ስለዚህ እንደሱ ካላደረግን የምንቀጣ ሁሉ ይመስለኛል እንጂ ዕዳ ለመፈጸም የደብሮ አለቃ ስለመሆን የደብሮ አስተዳዳሪ ስለውቃል ካላመኑበት እንደውም ካህኑ ማድረግ ይችላል፣ ቁጭ ማለት ይችላል። ሌሎቹ ያላመኑበት ማመን ያስፈልጋል። ዝቅታው መቅመስ ያስፈልጋል። ያችን ትህትና ማለት ምን ያህል ጥቅም እንዳለው እና ያደረግኩላችሁ ምን እንደሆነ ታስታውሳላችሁ አላችሁ። እናንተ አላችሁ መምህር ስትሉኝ ጌታ ስትሉኝ እንዲሁ ነኝና። አያችሁ፣ እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና። መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠቡ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እርስ በርሳችሁ አንድ ምንድን ያስተማራቸው ትህትናውን፣ ፍቅሩን፣ ዝቅታን ካስተማራቸው በኋላ እኔ እንዳደረግሁላችሁ ምን ስሆን መምህር ስሆን እኔ እንዳደረግሁላችሁ ጌታችሁ ስሆን እኔ እንዳደረግሁላችሁ አምላካችሁ ስሆን እናንተም እርስ በርሳችሁ እንደዚሁ ኃጢአታችሁን፣ በደላችሁን፣ ይቅርታችሁን አንዱ አንዱን ሸክም ተጣጣሙ፣ ተቻቻሉ እርስ በርስ። አንተ ያንተን ገመና፣ አንዱ አንዱን ገመና፣ አንዱ አንዱን ሸክም ይሸክም። ያችሁ ትዝናይ። ዛሬ ግን ይሄን ስለማናውቅ አንዱ አንዱን ገመና ያወጣል፣ አንዱ አንዱን ይሳደባል፣ አንዱ አንዱ ላይ ተነስቶ ይፈራል። ያውም እኮ አቻ አይደለም፣ አቻ እኮ አለም ከታች ያለው መናኛው ትልቁን ተነስቶ በቃ ዘራፍ ብሎ ሙልጭ አድርጎ እንዳልነበር አድርጎ ይሳደባል። እግዚኦ ማረን ክርስቶስ። ፍርድ አለ፣ እግዚአብሔር ይፈርዳል፣ ዳኛ አለ። ይሄ ሁሉ አንደበት ይታሰራል። በእርግጠኝነት እነግራለሁ፣ ፍርድ አለ፣ ፍርድ አለ። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? ስለዚህ እኛ በሰው ላይ እየፈረድን የምንኖር ወዮል ወዮታ ይገባልን። ያሁኑ አሌለክሙ ጸሐፍት ወፈሪሳውያን የሚያሰኘው ያለ ደረጃችን አባቶችን ምናንቋሽሽ፣ አባቶቻችንን ምንሳደብ፣ መምህራኖቻችንን ምናዋርድ፣ ካህናት ምናዋርድ፣ መነኮሳት ምናዋርድ፣ ሊቃነ ጳጳሳቱን የምናዋርድ፣ ፓትርያርኮቹን ምንሳደብ፣ ወዮልን። አሌለክሙ ጸሐፍት ፈሪሳውያን ግድ እንቀበላል፣ ዋጋችን እናገኛለን። ማንም ከእግዚአብሔር ዘንድ አያመልጥም። በቃ የትኛውም በዚህ በፌስቡኩ በጽሁፉ በፈለገው ወዘተርፈ የሚሳደብ በሙሉ እግዚአብሔር ፍርድ ይሰጣል፣ ዳኝነቱን ይሰጣል። ከላይ አለ የሚያይ መዛኙ አለ። ስለዚህ ምን አለ? እርስ በርሳችሁ
እንደዚሁ አድርጉ። አዎ ልድገምላችሁ። እንግዲህ እኔ መምህር ስሆን እግራችሁን ካጠቡ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እርስ በርሳችሁ አንዱ ካህን አንዱ ታሙ በበይናቲክሙ ሲባል ከልብ ነው የዛን ካህን ይቅርታ መጠየቅ። ከልብ ነው የተጎሸማመጡ አይደል? ከልብ እኔን እንደሚያመኝ እሱን ያመዋል። እኔን እንደሚርበኝ እሱንም ይርበዋል። እኔን እንደሚቸግረኝ እሱንም ይቸግረዋል። ተመልከቱ። እንደዚህ አንዱ አንዱን መረ በአብያተ ክርስቲያናት እርስ በርስ እግራችን መተጣጠበ አንዱ አንዱ ትልቁ ትንሹን ቢረዳው ምን አለ? ብዙ ያለበት ትንሹን ቢረዳው ምን አለ? ተመልከቱ። ግን ትልቁን ማሳደድ ትንሹን ማሳደድ አሁን ያሳድዱ። ስንቱ ያሳድደናል፣ ስንቱ ይነሳብናል፣ ስንቱ ይፈርድብናል፣ ስንቱ በእኛ ላይ ጮህብናል። እና ይሄ ሁሉ እግዚአብሔር የሚፈርደው ይሄ ሁሉ እግዚአብሔር የሚያየው። ተመልከቱ ወገኖች። እና ከእግዚአብሔር እጅ ማንም ሰው ማምለጥ አይችልም። ማንም ሰው ማምለጥ አይችልም። እርስ በርሳችሁ ተጣጠቡዋል። ከዛ በኋላ እኔ ለእናንተ እንዲሁ እንዳደረኩ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። አያችሁ፣ ምሳሌ ሰጠዋችሁ። ይሄንን እንድታረጉ ነው እኔ ያረኩላችሁ፣ እንዲህ እንድትፈጽሙ ነው እኔ እግራችሁን ያጠብኩት የሚል ምሳሌ ተውኩላችሁ። የተንበረከኩት ማበሻ ጨርቅ አምጥቼ በወገቤ ላይ ታጥቄ ዝቅ ብዬ አጠብኳችሁ። እናንተም የሕዝባችሁን ኃጢአት እንደዚህ እንድታጥቡ ነው እንድትሸከሙላቸው ዝቅ ብላችሁ አጥባችሁ እንድታደርቁላቸው ንጹህ እንድታረጓቸው እንድትፈውሷቸው። ፈሪሳውያን ይሄ አልነበራቸው። ጭራሽ ተብትበው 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 መንግሥተ ሰማያት እንዳይገባ በር ላይ ዘግተውበት ይቆማል። ወይ እናንተ አትገቡ ወይ የሚገቡትን ትከለክላላችሁ የተባለ ጻፍት ፈሪሳውያን በዚህ ነው የተወቀሱት። ስለዚህ ግን ለደገኞቹ ለእውነተኞቹ ሐዋርያት ለአባቶቻችን ለመሪዎቻችን እኛ እነሱን ነው እኮ የተከተሉ እነሱ ናቸው እኮ ይሄን ይሰጡን። የኛ ክብር እኮ ከነሱ እኮ ከሐዋርያቱ ከታ መጣ ነው። ስለዚህ በማንም አንደበት የሚሰደቡት የሚናቁት ካህናት አባቶቻችን አምላካቸው በላይ ሆኖ ያ ፍርድ ይሰጣል። ፍርድ ይሰጣል። እያየንም ደግሞ ሲፈርድ ዳኝነቱን እያየ ሳይውል ሳያድር በቃ ከጭ አርጓል። የድንግል ማርያም ልጅ ይፈርዳል ያያል። ስለዚህ መጠንቀቅ ያስፈልጋል። ምን አለ? ምሳሌ ተውኩላችሁ ዝቅ ብላችሁ የሕዝባችሁን ኃጢአት እንድትቀበሉ ምሳሌ ተውኩላችሁ አለ። እና እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም። ይህም ብታውቁ ብታደርጉ ብፁዓን ናችሁ። እያችሁ ልድገምላችሁ፣ እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም። ምሳሌው እኔ ጌታችን እሱ ነው፣ እኛ የእሱ ባሪያዎች ነን። እሱ ያደረገውን በትህትና እኛ ደግሞ በሙሉ ልብ ማድረግ አለብን። ስለዚህ በጸሎተ ሐሙስ ካህናት እግር ሲያጥቡ ዝቅ ብለው ተዋርደው ክብራቸውን ጥለው ለምንድን ነው የሚጥሉት? አምላካቸው ጥሎታል። ለምንድን ነው ዝቅ የሚሉት? አምላካቸው ትቶታል፣ ጌታቸው ትቶታል። ተመልከቱ። እሱ ከመጀመሪያው ነው የተወ፣ ሲወለድ ጀምሮ ነው ክብሩን የተወ። ለኛል ህማሙ ያኔ እኮ የሚጀምረው በበረት ውስጥ በጭቃ ቤት ውስጥ መወለድ ይሄ ከባድ ነገር አለ። ምማም አይደለን ያችሁ ፍቅር ሰሃቦ ለወልድ ኃያል እመንበሩ ዋብጾ እስከ ለሞ የተባለለት እኮ ከዛን ጊዜ ጀምሮ ተመልከቱ። ፍቅር እኮ ነው እዛ ውስጥ ያደረገው በረት ውስጥ እንዲገኛል። የከብቶች ጎሮኖ ውስጥ ማደሪያ ውስጥ እበት ባለበት ቦታ አለ። ተመልከቱ። ይሄ ፍቅር ነው። ስለዚህ ዝቅ ያለው አምላክ እኛም ዝቅ ብለን እርስ በርሳችሁ መጀመሪያ የሚደንቀኝ ነገር ይሄ ክፍል እርስ በርሳችሁ ካህናቶች አባቶች እርስ በርሳችሁ መጀመር ተዋደዱ፣ ተፋቀሩ። ያ ግን የለ እዚህ ቤተ ክርስቲያን ትሄድና ወዮ ይላሉ ካህኑ ራሱ መነኩሴው ራሱ እዚህ ቤተ ክርስቲያን ትሄድ ትቀድስና ወዮለ ህፃናቶቹን ክፋት፣ ተንኮል፣ ምቀኝነት ገና ያላደጉትን የሰባት የስምንት ዓመት ልጅ ቆጠቁጣን ያሳድጋሉ። ምንድን ነው የሚሞሉት እነዚህ ህፃናት? ልዩነት፣ ክፋት፣ ተንኮል ያስጠኗቸው ተንሱ ለጸሎት አስጠንቶ እንዲክፋት መሙላ ምን ጥቅም አለ? ባያስጠኑ ባያስተምሩት ይሻላል። እና ሲሳቀቁ ህጻናቶች ሲሳቀቁ መንገድ ላይ ያሳዝናል። ለምንድን ነው የሚሆኑ ክፋት? እርስ በርሳችሁ ተዋደዱ ተጣጠቡ ይላል ቃሉ።
ትግስትን ትህትናን ከዛ ደግሞ ወደ ህዝቡ ወረዱላል እና ጌታ ያደረገውን ባራ ያድርገው አለ። ይን ካለ በኋላ ደግሞ ምን አለ? መልክተኛ ከላከው አይበልጥም። መልክተኛ ስራው የተላከው ማድረስ ብቻ ነው። ፖስታ ቤት አፖስተኛ አመጣል ፖስታውስ ቁጭ አርጎል ይሄዳል። አንተ እንደምትወስደው መልክተኛው ከላኪው ላኪው ያደረገው አው ላኪው ዝቅ ያለበት ላኪው የፈጸመውን ትትና ላኪው ያደረገውን እግር ማጠብ አንተ ማድርገው አው መልክተኛ ነህ ከላኪው አትበልጥም። ለዚህ ነው ራሳችንን ዝቅ ምናረግ። ስለዚህ እያንዳንዱ ቤተክርስቲያን አገልጋይ አምላክ አለ። እያንዳንዱ ቤተክርስቲያን አገልጋይ ተመልካች አለ። ድካሙን ያይለት ዋጋውን ያይለታል። ውጣ ውረዱን ያይለታል። መከራውን ያይለታል። መፈተሽ እናንተ ድርሽ። ማን ነው ያለ ደሞ? ያን ነው ያለ ሌብነት? ማን ነው ያለ ስርቆት የሚያገለግለን የሚያገለግለው ብሎ ማሰብ ያስፈልጋል። እንደ ዝም ብሎ ማሽሟጠጥ መሳደብ ካህናቱን ፍርዳል። ፍርዱን ትቀበላል። እዳውን ትቀበላላችሁ። እንቀበላለን ሁላችን። ስለዚህ ቃሉ የሚገስጸን እንድንቀየር እንድንለው እንድንመለስ ታው ነው የሚለው ግዛ ተማላሱ ነው የሚለው አያችሁ። ስለዚህ ትህትና እንደዚህ አሩ ይሄን ካደረጋችሁ በኋላ ይሄን ብታውቁ ወይም ይሄን ብታደርጉ ብፁዓናችሁ ብፁዓናችሁ ካለ በኋላ የሚደንቅ ነገር አለ። በዛ ላይ ለዘጋላችሁ ነው በዛ ነገር ለዘጋል። ስለሁላችሁ አልናገርም እኔ የመረጥኳቸውን አውቃለሁ። አይ ግርም ካለ እስማን ላካችን ክብር ምስጋና ለስም ሰው ለሁላችሁ አልናገርም። አሁንም እኔ መሰልኩ ስለሁሉ አይደል ይሄ ቃል ነው። እኔ ስለሁላችሁ አልናገርም እኔ የመረጥኳቸውን አውቃለሁ ይላል እግዚአብሔር። እኔ የመረጥኳቸውን አውቃለሁ ካለ በኋላ መጨረሻ ዘይሰሰ እክሌ አንሳ ሰኮናው በላይሌ ሊልኮ ያመጣው እኮ ነው ይሁዳ። እንጀራዬን የበላ ከማዕዴ የበላ ተረከዙን በኔ ላይ አነሳ አለ። ስለዚህ ከ12 ውስጥ ማን አለ? አንድ ይሁዳ አለ። ስለዚህ ከሁሉም ውስጥ ደግሞ አንድ በጥባጫል፣ አንድ አመጸኛል፣ አንድ የሚያምሳል፣ አንድ የሚበጠብጣል፣ አንድ የሚያውካል። ዛሬ እስከመጨረሻው ድረስ ሁላችሁን ሰዋን አይደላችሁ። ስለዚህ የመጀመሪያው ካህናትን የሚያሳድዱ ከካህናት ወገን ካህናትን የሚሉ ናቸው። የካህናት ወገንን የሚሉ ናቸው። ህዝቡ አይደለም፣ ምእመናኑ አይደለም። ስለዚህ የእግዚአብሔር ቃል ይፈርዳል። ይህንን ቃል ያመጣሁት እኔ በፈሪሳውያን ህይወት ነው። ቃሉ ግን መልእክት ስላለው በስብከት መልክ እኛ እንድንጠቀምበት አብራርቼ ነው ያስቀመጥኩት። ወቀሳ አይደለም፣ ሀቅ ነው። እኔ መረጥኳቸውን አውቃለሁ። እናንተ ጌታም ስለ ስቅለቱ ሲናገር ቆን ያለው እኔ እንደተጻፈልኝ ይሄዳሉ፣ በሶስተኛው ቀን ግን እነሳ፣ ከእናንተ ግን አንዱ አሳልፎ ይሰጠኛል። ወዮለት ምንድን ነው ያለው? ወዮለቱ ይሄ ሰው ባይወለድ ይሻለው ነበር። ከባድ ነገር ነው። አሁንም ማሰናከል፣ አሁንም ከመሬት ተነስተው መሳደብ፣ ይሄ ሁሉ እዳ አለ። ተከምሮ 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 ዋጋን ከፍልበታል። ስለነበረን ጊዜ አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን። የሰማዕታቱ በረከት ይደርብን። የሐዋርያው የቅዱስ ናትናኤል በረከት ይደርብን። የእናታችን የሉጣ በረከት ይደርብን። የሰማዕቱ የቅዱስ ቂርቆስ በረከት ይደርብን። የሌሎችም ቅዱሳን ሁሉ በረከታቸው ይደርብን። የእናታችን የድንግል ማርያም የምርጦቹ ምርት የቅዱሳን የወላዲተ አምላክ የእሷን በረከት ከሁላችን ጋር ይደርብን። አምላካችን ስላስተማረን ክብር ምስጋና ለስሙ ይሁንልን። ነገ የመጨረሻውን ክፍል ሶስተኛውን ክፍል እንማረና እናበቃለን። እንግዲህ ሶስተኛ ክፍል ግድ ኖሮታል፣ መጨረስ አለብን። አሁን ከዚህ በላይ መሄድ አንችልም፣ ጊዜያችን ሄዷል፣ ይበቃናል። ያስተማረን የመከረን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን። ጸሎት እናድርግ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ።
የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ። ሁላችሁም ሼር እያደረጋችሁ ሌሎቹ እንዲዳረስ ቃሉን እያዳረሳችሁ ውጡ። ሰብስክራይብ እንድታደርጉ ሌሎችም እንድትጋብዙልን ያስፈልጋል። እግዚአብሔር ይባርካችሁ ይቀድሳችሁ። ነገ በሰዓታችን እንገናኛለን። ሁላችሁም ከመውጣታችሁ በፊት ያላችሁትም እንደዚሁ ሼር እያደረጋችሁ ሌሎችም ደግሞ እየጋበዛችሁ አገልግሎቱን ከእኛ ጋር አስፉ። ቤተሰብ ማለት አንድነት፣ የእግዚአብሔርን ቃል ማገልገል ማስፋት ነውና አብረን የእግዚአብሔርን ቃል እናገለግላለን፣ አብረን ቤተክርስቲያናችን እናገለግላለን እና እናንተም በዚህ በመራዳት በዚህ አገልግሎት ከእኛ ጋር ሱታፊ አድርጉ። በርቱ። እግዚአብሔር ከሁላችን ጋር ይሁን። የነገ ሰው ይበለን። ሰላም ቆዩልን።